ታንኪ መንፈስ ቅዱስ እናመሰግናለን። በጌታ በኢየሱስ ስም ክብር ምስጋና ላንተ ይሁን። ከፍ ከፍ በል በኢየሱስ ስም አሜን። ወንጌል ኢየሱስ ጌታ ነው። ፌስቡክ ላይ ጸጋ ይብዛላችሁ። የጌታ ሰላም ጸጋ ይብዛላችሁ። አብሊቭ ሬዲዮ ላለኝ ያው አለ ኦንላይን ላለኝ አሜን። ኢየሱስ ጌታ ነው። አሜን። የጌቶች ጌታ የነገስታት ንጉስ ሰላም እያለው እንግዲህ ፓርቶክ ላይ ማለት ዛሬያትን ቁጥር ሁለት ስለዚህ ነው ማስተምረው ስለ መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ ፓርቶክ አታዩኝም፣ ሬዲዮ አታዩኝም፣ ፌስቡክ ላይ ያዩኛል። መጽሐፍ ቅዱስ ይጃለው ማለት ነው። ማለትም this is መሰረት እንደሆነ የእግዚአብሔር ቃል ዛሬም ቁጥር ሁለት ማስተምረው እዚህ ላይ መጽሐፍ ቅዱስ ላይ ሁሉ ነገር ያለው እዚህ ላይ ነው። ይሄ መጽሐፍ ቅዱስ ባለፈው ነግሬያቸዋለሁ። ስለ ዘር ያስተምርህ፣ ስለ ዳግም መወለድ ያስተምርሃል፣ ስለ አዲስ ፍጥረት ያስተምርሃል እንጂ ስለ ኦሮሞ አይነግርህ፣ ስለ ትግሬ አይነግርህ፣ ስለ አማራ አይነግርህ፣ ስለ ጥቁር አይነግርህ። ይሄ ቃል ህይወት ነው፣ የሚሰራ ነው። ሁለት ማፍካለው ሰይፍ ሁሉ ነገር አላልኳችሁ። ሚስት ባል ከፈለግሽ እዚቱ እዚህ ውስጥ ነው ያለንሽ። ሚስት ከፈለግ ወንድ እዚህ ውስጥ ነው ያለን። ገንዘብ ከፈለግ እዚህ ውስጥ ነው። ስለ ፕሮስፐሪቲ ያስተምርሃል። ሙስና አግኝተ ሳይሆን ይሄኛው ይሄ እውነተኛው ፕሮስፐሪቲ እዚህ ላይ ነው ያለው። ኤቭሪቲንግ እዚህ ውስጥ ህይወት አለ፣ ኢየሱስ አለ። ይህ ቃሉ እና እሱ እግዚአብሔር አንድ ነው። ስለ እግዚአብሔር ቃል ዛሬ ቁጥር ሁለት መጽሐፍ ቅዱስ እያሳየው ነው ማስተምሮ ፓርቶክ ላይ አታዩኝም። ኤቭሪቲንግ እዚህ ውስጥ ነው ያለ። ይሄ አልኩ ስለ ዘር አያስተምርህም። የሚያስተምርህ ስለ አዲስ ፍጥረት ነው የሚያስተምርህ። አየህ፣ ስለ ሰማይ ነው የሚያስተምርህ። ስለ ሰማይ ዜግነት ነው እንጂ የሚያስተምርህ ስለ ምድር ዜግነት አያስተምርህም። ስለ ምድር ዘር አያስተምርህም የመጽሐፍ ቅዱስ ማለት ነው። ሌላ ነፃ እንድትወጣ ያደርግሃል ከማንኛውም ሱስ፣ ከማንኛውም ቀንበር። በቃ መሰረት ይሄ ነው። ለዚህ ነው ቃሌን ሰምቶ ጌታ እኮ ቃሌን ቤቱን በእንትን ላይ ሰራ። ቃሌን ሰምቶ የሚያደርግ በአለት ላይ ሰራ። ደግሞ መጨረሻ ላይ ብሶ ዮሐንስ 17 ላይ ጌታ ሰጥቶን ሄደው ቃሉን ነው። ዛሬ ያሳያችኋለሁ። ቃሉን ነው ሰጥቶ ታንክ ሰጥቶን አልሄደም። ገንዘብ ሰጥቶን አልሄደም። ብር አልሰጠንም። የሰጠን ቃሉን ነው። ይሄ ቃል እንዲሞላብን፣ ይሄ ቃል እንድንኖርበት፣ ይሄ ቃል ያስተምረናል። ኤቭሪቲንግ ትዳር የሚመሰረተው በዚህ ቃል ነው። ኤቭሪቲንግ መሰረቴ ነው። አገር ራሷን መመሰረት ያለባት በዚህ ቃል ነው። ወደዚህ ቃል ካልተመለስ ከኢትዮጵያ ህዝብ ኤርትራት ጉድፈላ። መጽሐፍ ቅዱስ በቃ እዚህ ላይ ነው የሚያስተምራቸው። እዚህ ለመመሰረት አለብን። ይሄ ቃል ነው የሚነግርህ። ባለፈው ነግሬሃለሁ፣ ሐሰተኛ ነቢያቶች እንደሚመጡ ማቴዎስ 23 ላይ ነበርኩላቸዋል። ሐሰተኛ ነቢያቶች ይመጣሉ፣ ብዙዎችን ያስታሉ። ይሄን ቃል ግን ካላወቅ ትስታለህ። ይሄ ቃል ነግሬሃለሁ፣ ማለትም ሁለት አፍ ካሉ ሰይፍ ይልቅ እጅግ የተሳለ እንደሆነ ነፍስን ጅማትን ቅልጥምን እስኪለይ ይወጋ ይለያል ይላል። ምንድን ነው የሚለየው? ከእግዚአብሔር መሆን የምትለየው ትንቢት እንኳን ሲሆን የምትለይበት ቃል ነው፣ የእግዚአብሔር ቃል ነው። አያችሁ፣ ይሄ ከሌላችሁ ደህና ናችሁ። ይሄ ከሌለ አልተመሰረትም። ዳግም የተወለድንበት በዚህ ቃል ነው። በቃ አዲስ ፍጥረት ያገኘንበት። ስለዚህ ዛሬም ቁጥር ሁለት ነው ማስተምረው። በጣም ደስ ይለኛል ስለ እግዚአብሔር ቃል ማስተማር፣ ምክንያቱም ወገኖቼ በቃ ይሄ ነው። ዛሬ ሰዎች ያጡት ቢኖር ከሀገር ወደ ሀገር ነቢያት ፍለጋ እየሄዱ ያሉ ተምድን ይሄ ስለሌላቸው ነው። ቃሉ ስለሌላቸው ትስታላቸው አለ ጌታ። ቃሉ ከሌለ ትስታለ፣ እንዲስቱ ያደርጋቸዋል። ይሄ ቃል ወገኖቼ ትክክል እንደ ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ ነዋል። የእግዚአብሔር ቃል አስተዋይ እንድትሆን ያደርጋቸዋል። አየህ፣ ጠቢባን እንድትሆን ያደርጋል። ኤቭሪቲንግ ሀብታም እንድትሆን ያደርገ እግዚአብሔር ቃል ነው። መሰረት ይሄ ነው የእግዚአብሔር ቃል። ስለዚህ ወደዚህ ቃል መመለስ አለብህ። በዓለም ዙሪያ ወደዚህ ቃል ወደዚህ ቁጭ ብለህ ስታነብ እግዚአብሔር የተናገረ ነው። ይህ የእግዚአብሔር ድምፅ ነው። ቃሉን ስታነቡ እግዚአብሔር የተናገራችሁ ነው። የእግዚአብሔር ድምፅ የእግዚአብሔር ቃል ነው። የእግዚአብሔር ፍቃድ የእግዚአብሔር ቃል ነው። ዛሬ አቲንግ አሳያል ነው ቁጥር ሁለት ነገር አሳያችኋለሁ። መሰረት ስለሆነ የእግዚአብሔር ቃል ወገኖቼ በጌታ ቤት በትንዛ ፓርቶክ ውስጥ ተጸልዋል። ጌታ ኢየሱስ ይባርካችሁ። ታንኪዩ አሜን ብያለሁ። ለተጸልየው ጸሎት አሜን ብያለሁ። ተስማምቻለሁ። ጌታ ኢየሱስ ጌታ ነው። አሜን። ዛሬ ቁጥር ሁለት ነው የምንማረው ስለ እግዚአብሔር ቃል። በኢየሱስ ስም አሜን ብያለሁ። በኢየሱስ ክርስቶስ ስም በዚህ ፌስቡክ ላይ ኔትወርክ ሶሻል ሚዲያም ላይ የሚሰራ በኢየሱስ ስም የተሰበረው ይሄ ቃል ያገኘው፣ ይሄ ቃል ቀንበር ይሰብራል። በኢየሱስ ስም የእግዚአብሔር ቃል ያገኘው፣ የእግዚአብሔር ቃል ነፃ ያወጣል። በቃ ነፃ የሚያወጣ የእግዚአብሔር ቃል። እግዚአብሔር እናመሰግናለን። ሶሻል ሚዲያምን ለኢየሱስ ዋጀ ነው። ምንም አይነት እዚህ አጋንንቶች የውሸት የማናፍሱ በኢየሱስ ስም የታሰሩን አእምሯቸውን ለክርስቶስ ማድረክን በኢየሱስ ስም የተማረከ ይሁን። እግዚአብሔር እናመሰግናለን። ዛሬም ቃሉን ላከ ፈወሳቸው ተብሎ ተጽፏል። አቤቱ ብሏል ዳዊትና አቤቱ ምሕረትና መድኃኒት ወደ እኔ ትምጣልኝ ብሏል። ዛሬ ምሕረትና መድኃኒት ወደዛም ወደ ምድራችን ወደዛም ወደ መቀለ ይምጣ በኢየሱስ ክርስቶስ ስም። ጌታ እግዚአብሔር በዓለም ዙሪያ ሁሉ ይምጣ። እናመሰግናለን። ከፍ ከፍ በል። ዛሬም ደግሞ በዚህም በአሜሪካ ላይ የሚቀጥለው ከሁለት ሳምንት ምርጫ ሁለተኛ ጻድቃን ሬን ስለሚያደርግ ቼንጅ ስለሚሆን ኮንግረስ
ቼንጅ ስለሚሆን እግዚአብሔር ወይቶ በኢየሱስ ስም እናመሰግናለን። ቅዱስ አባቶ ተባረክ። ክብር ምስጋና ላንተ ይሁን። ጊዜው ላንተ ሰጠ። በኢየሱስ ስም አሜን አሜን። አጭር ጸሎት ከታች ተጸልያል ባልቶም ላይ አሜን አሜን። ኢየሱስ ያድናል። አሜን አሜን። ዕብራውያን ምዕራፍ 4 ቁጥር 12 ላይ በደም ግልጽ አንጎ ይነግረናል። አብሶ ቁጥር 11 ላይ መትጋት ያለበትን ይነግረናል። አብሶ ያዲስ ኪዳን ትጋት ልንገራችሁ፣ ለማግባት አይደለም ለመውለድ አይደለም። ትጋት ማድረግ ያለበት ወደ ረፍት ለመግባት ነው። ለምን መሰላችሁ? ስታርፉ ጸጋውን የመጣው ጸጋ ስትናርፉ ነው የሚሰራው። እኔ ሳርፍ ጸጋ መስራት ይጀምራል። ለዚህ ነው እረፉ ያለን ጌታ። ለረፍት ይጠራል። ማረፍ እንዳለብን ይነግረናል። ስለዚህ አቲክ ቁጥር 12 ላይ የእግዚአብሔር ቃል ሕያውና የሚሰራ ነው። አራት ነጥብ ራስካ በውራ ባዲ ማሳ በኢየሱስ ይሰራል። በቃ ምን ነካ ይመቀ የሚሰራል። ሕያው ነው ይሰራል። ሁለት አፍ ካለው ሰይፍ ልክ እጅግ የተሳለ ነው። ነፍስን ሶስት ነገር መንፈስን ጅማትን ቀልጥምን እስኪላ ይወጋ የእግዚአብሔር ቃል የልብን ማሳብ ይመረምራል። ይሄ ቃል ይሰራል። ባለፈው ነገር ያለው ምን አለ እንደሚሰራ የእግዚአብሔር ቃል። ሁለተኛ ነገርኳችሁ ዛሬ ትዝላችኋል። የእግዚአብሔር ቃል የሚሻውን ሳይፈጽም ከቶ ወደ ላይ አይመለስም ማለት ሳይሰምሰምስ ላይ የእግዚአብሔር ቃል ሳይሰራ አይመለስም። የሚሰራ ነው የእግዚአብሔር ቃል። ታዲያ አትወዱትም? ለምን የሚሰራ ነገር ያስፈልጋችሁ? ባልሰራ ነገር በደረቀ ማጸን ላይ እንዲሰራ ያደርጋል። በደረቀ ነገር ላይ እስቄስን እኮ ተናገር ነው ያለው። በደረቁ ነገሮች ላይ ኪስ ላይ ዋለትሽ ላይ እንዲሰራ ታደርጊዋለሽ። የእግዚአብሔር ቃል ቦርሳሽ ላይ ምናምን እንዲሞላ ምናምን ቤትሽ ምናምን እንዲሞላ ያደርጋል የእግዚአብሔር ቃል። የእግዚአብሔር ቃል ወገኖቼ ይሰራል። የእግዚአብሔር ቃል ወገኖቼ ትዛናችሁ እዛ ሁለት ነገስ ላይ ሶስት ላይ ነገስታቶች በዋጥ እንዲመጡ ቃል ነው የተፈለገው። ቃል ማን አለው ተባለ። ኤልሳ ተገኘ። አንድ አላለ ተንቋልኩ በኤልያ ስጅ የሚያጠው ከዛን አመጣላችሁ ቃል። እንደ ቃሉ ደረደረ። ንፋስ የለም፣ ዝናብ የለም። የጉድጓድ ሸለቆ ወገኔ ሸለቆ ውሃን ይሞላል የእግዚአብሔር ቃል። በቃ የሌለ ነገር ያመጣልናል። ሰይጣን የወሰደውን እንዲመልስልህ የሚያደርግ የእግዚአብሔር ቃል ነው። ምርኮ ይመልስልሃል። ደግሞ ሕያው ነው፣ ሕያው ያደርግሃል። አይ አቤቱ ቃልህ ሕያው ያደርገኝ ይላል ዳዊት። ቃልህ ያድነኝ ይላል። ያድነዋል የእግዚአብሔር ቃል። ወገኖቼ ይሄ ቃል ውደዱት። ይሄ ቃል እንዲሞላባችሁ ያስፈልጋል። ይሄ ቃል ከሌላችሁ ምን ተሰው በልቡ መልቶ የተረፉ አፉ ይናገራል አለ። ለዚህ ነው ማንም የሚናገር እንደ እግዚአብሔር ቃል ይናገር። ባለፈው ተምረን ይሄ ቃል ከሌላችሁ ደህና ናችሁ። ይሄ ቃል ከሌለ ስትሃል። ጎልማሳ እኮ መንገዱን በምን ያነጻ? ቃልን በመጠበቅ ነው። ይሄ ቃል መጋጥባችኋል። ሁለት አይነት ነው ጴንጤ የሚታጠቡ። ይሄ ቃል ጌታ እኔ በነገርኳችሁ ቃል ንጹሐን ናችሁ አለ እዛ ዮሐንስ 13 ላይ። ያጥባል። በቃ ይጥብ ያደርጋል፣ ይቀድሳል። ይሄ ቃል የመቀደስ ኃይል አለው። ቃል እውነት ነውና ቀድሳቸው ነው። ለመቀደስ ይሄ ቃል ነው የሚያስ ማንኛውም ሱስ ይቆርጥላል። ቁጭ ብለህ ምንም አይነት ሱስ ጴንጤ ሆነ ምናልባት ታጨስ ይሆናል፣ ምናልባት ትጠጣ ይሆናል። በጌታ አውቀህ የሚቆርጥልህ የእግዚአብሔር ቃል ነው። አየህ፣ የእግዚአብሔር ቃል እኮ ነው። አየህ፣ ለዚህ እኮ ነው ወደ እግዚአብሔር ቤት በሄድ ጊዜ እግርን ጠብ ለመስማት መቅረብ ይላል። ከሰነፎች መስዋዕት እጅግ ይበልጣል። ምንድን ነው መስማት? የእግዚአብሔር ቃል። ቃሉ ነፃ ያወጣል። ቃሉ ያዘ ፓወር ፋይናል አውቶሪቲ ፋይናል አውቶሪቲ። በቃ የሚሰራ ይሰራል። ባይ ነው የሚሰራ ይሰራል። ወገኖች ይሄ የሚታየው የማይታየው የተፈጠረው ዓለም ሁሉ በእግዚአብሔር ቃል እንደተፈጸመች እናውቃለን ይላል። ሁሉ የተፈጠረው በእግዚአብሔር ቃል ነው። ስለዚህ እዚህና ምን አለ እንትን ላይ ነገርናቸው። ይሄ ቃል የመለወጥ ኃይል እንዳለ ነግሬያቸዋል። ዛሬ ክፍል ሁለት ነው የምንማረው። በጣም ወደ ላይ ይወስዳቸዋል። ዮሐንስ 17 ቁጥር 18 ላይ ጌታ ምን አለ? የሰጠኝን ቃል ሁሉ ሰጥቻቸዋለሁ እነሱም ተቀበሉ። እሰይ! ምን ሰጥቶ እንደሄደው ኢየሱስ? ኢየሱስ ታንክ ነው የሰጠን። የሰጠን ዘር ምናምን የሰጠው ነው ሄደው ማለት ነው። ዮሐንስ 17 ቁጥር የሰጠኝን ቃል ሰጠው እነሱም ተቀበሉታል። ሰጥቶ ነው ሄደው ቃሉ ነው። እንድንሰብ እኮ የሰጠን ቃሉ ነው። ወደ ዓለም ሁሉ ሂዱ ይህን ፍጥረት ሁሉ ስበኩ ያለን ቃሉ ነው። አብሶ እንዳትረሱ የጸጋ ቃል ይዞ የመጣው ጸጋ ነው። ህግ አይደለም የምንሰብኩ። ህግ የምሰብኩ ከሆነ ኃጢአት በዝቷል። በቃ ኃጢአት በኃጢአት በቃ ህግ የምሰብኩ ከሆነ ኃጢአት እየበዛ ነው። ህግ ኃጢአት ነው የሚጨምርልህ። ግን ይህንን ጸጋ ስሰብክ በዚህ ቀስ ሲያድጉ ኦቨርካም ሄድ ትችላለህ። ከኃጢአት ላይ ይረዳሃል። ጸጋ ኃጢአት እንዳሰራ ይረዳሃል እንጂ ጸጋ የሚረዳ እኮ ኃጢአት እንድሰራ አይደለም። እንዳሰራ ይረዳሃል፣ ያግዝሃል፣ ኢምፓወር ያደርጋል እግዚአብሔር ጸጋ። ይሄ ጸጋ ቃል መስበክ አለብን። ምን አለ? የሰጠኝን ቃል ሰጥቻቸው እነሱም ተቀበሉት። አሜን አሜን አሜን። እሰይ! አንድ ቦታ በጣም ላሳያችሁ። ኦኬ፣ እንትን ላይ አይ ቲንክ ዮሐንስ ምዕራፍ ላይ 12 ቁጥር 47 ላይ እንደዚህ አለ ጌታ። አንድ ነገር ነገረኝ እኔ። ኦኬ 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 ኦኬ። ወደ ዓለም መጥቻለሁ አለ። ለምንድን ነው ኢየሱስ የመጣው?
ለምን ነው እኔ በአለም ልፈርዳ? በደም አዳም ብላችሁ እንደዛ ነው። ዮሐንስ ላይ ዮሐንስ 12:47 ላይ እንደዛ አለ፣ እኔ ብርሃን ነኝ ወዳ ብርሃኑኝ ወዳ ዓለም መጥቻለሁ። ምንኝ መጥቻለሁ? ወዳ ዓለም መጥቻለሁ። በአለም ልፈርድ አልመጣሁም። ቃሉን ግን ሰምተው የማይጠብቁ ሁሉ አንቆ ላሳየችሁ። እዚህ ላይ ምንድነው? እዚህ ላይ የሚያስረዳ በጀንባጭን እንገናችሁ። እዚህ ላይ የእግዚአብሔር ቃል እንደሚፈርድብን ይነግረናል። ቃሉ የሚፈርደው ፍርድ ስልጣን የሰጠው ለቃሉ ነው። እኔ አልፈርድባችሁም አልገዳ። ነገር ግን ቃሉን ሰምቶ የማይጠብቀው ሰው ልጨርስላችሁ፣ አነብላችሁ ለዛሬ እንደዚህ አለ። የማይጠብቀው ሰው የሚፈርድበት እኔ አይደለሁም። የሚጥለኝ ቃሌን የማይጠብቀው እርሱ ነው፣ የሚፈርድበት አለ። እኔ የተናገርኩት ቃል በመጨረሻ ቀን ይፈርድበታል አለ። እኔ የሰጠን ቃል ይፈርድበታል። አሁን ይሄ ቃል ፍርድ ስልጣን አለው ማለት ነው። አያችሁ፣ ሊፈርድ ስልጣን አለው። ወገኖች፣ ይሄ ቃል ወደዱት ግድ የለም። ወደዚህ ቃል ተመለስ፣ ጴንጤ የምመክርህ ወደዚህ ቃል ተመለስ፣ ግድ የለም። ወደዚህ ቃል ከተመለስ አብዞ ጠዋት እንጸልይ ነበር። አብዞ አይኖቼን ክፈት ከሕግ ታምራትን አያለሁ። ታምራት ራሱ ያለው እዚህ ውስጥ ነው ያለው። እዚህ ቁጭ ስትል እንደ ማርያም ቁጭ ስትል ታምራት ታገኛለህ። እግዚአብሔር አይኑን ቦግ ያደርግልሃል። አንድ ቃል ምን መሰላል? 38 ዓመት ዮሐንስ ምዕራፍ 5 ላይ ጌታ እጁን አልጫነበትም፣ ምን ግን ቃል ብቻ አልጋም ተሸክመ ሂድ ሲል ብድግ አለ። ዛሬ በኢየሱስ ብድግ ትላለህ። ከበሽታ ላይ ማንኛውም በሽታ ያስቀመጠ ውልቸር ላይ እንድትነስ ያደርጋል። የእግዚአብሔር ቃል ሂ ያዘ ፓወር ዘር ኢዝ ፓወር ኦን ዘ ወርድ ኦፍ ጋድ። ሂ ያዘ ፓወር የመለወጥ ኃይል አለው። በቃ የማንጻት ኃይል አለው። ቀንበር የመስበር ኃይል አለው። ማንኛውም የታስክበት ሱስን ይሰብረናል። የዘር ችግር ያለ በዘር ውስጥ አገልጋይ ፓስተሩን እንዲያነ ችግር ባለፈው ነገር ያለ ካለ የዘር ችግር ካለብ የሚሰብርልህ የእግዚአብሔር ቃል ብቻ ነው። ሌላ ምንም የሚሰብር ነገር የለም። ቃሉ ነው ነጻ የሚያወጣን። ምን አለ መጨረሻ ላይ? እርሱ የሚፈርድበት አለ፣ እኔ የተናገርኩት ቃል በመጨረሻ ቀን ይፈርድበታል አለ። ቃሉ ይፈርድባል። በቃ ይሄ ቃል ይፈርድባል። እንዳታሳ ባለፈው ነገር ነው ያለ። እግዚአብሔርን የምናውቀው በቃሉ ነው። ሰውንም ስታቅ በቃሉ። ሰው ትክክል ካልሆነ ቃሉ ያ ሰውዬ ትክክል አለ። በዚህ ሰዓት እመጣለሁ ካልመጣ ትክክል አለ። በዚህ ሰዓት እደውላለሁ ትክክል አለ። ሰምቲ ቃል ካልተስተካከለ ትክክል አይደለም። እግዚአብሔርን የምታውቁት በቃሉ ነው። እግዚአብሔር በቃሎቹ የታመነ ነው፣ በስራው ሁሉ ጻድቅ ነው። እግዚአብሔር ወገኖቼ የሚናገረውን ይፈጽማል፣ የሚሻውን ሳይፈጽም አይመልስም። እግዚአብሔር ያደርጋል። እግዚአብሔር ሰው አይደለም፣ ይዋሽ ዘንድ ሰው አይደለም። እግዚአብሔር ታውቃላችሁ፣ አንድ ነገር የማያደርገው ነገር አለ። አይዋሽም። ሰው አይደለም። እግዚአብሔር እንዳንተ ሰውን የምታውቀው በቃሉ። ቃሉ ትክክል ካልሆነ ትክክል አይደለም። በቃ ትክክል አለ፣ መስተካከል አለ። ለዚህ ነው ማንም የሚናገር እንደ እግዚአብሔር ቃል ይናገራል። እውነትን ተነጋገሮች በርሳቸዋል። አየ ቃልን ቃል መሰር እግዚአብሔር ያው ነው። እግዚአብሔር ማቀው እግዚአብሔር ነግሮኝ ኤቭሪቲንግ ሲያደርግ ነው ማለት ሁሌ እግዚአብሔር ያደርጋል። በቃ እግዚአብሔር ያደርጋል። እግዚአብሔር በቃሎች የታመነ ነው። አሜን። ከዛ አሁን ይሄ ብቻ ነው የሚፈርድባቸዋል። ጌታ እርሱ ይፈርድባቸዋል። ሌላ እንዳትረሳ ሰዎች ስለሚናገሩት ከንቱ ቃል ራሱ ለፍርድ ቃል እንደሚቀርብ ገና አየ። ቃሉ ይፈርድብሃል አለ። ስለምትናገሩት ከንቱ ቃል ራሱ ለፍርድ ቀን ትቀርባል። ምን ይመስላል? ታዲያ መጠንቀቅ አይሻልም? የምትናገረው ቃል መጠንቀቅ ያስፈልጋል። ማቴዎስ ላሳይ፣ ማቴዎስ 12:36 ላይ እንደዚህ አለ፣ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ ለፍርድ ቀን መልስ ይሰጡበታል አለ። ስለ ማቴዎስ 12:30 ስለሚናገሩት ከንቱ ነገር ለፍርድ ቀን። ታዲያ ምን ይሻላል? አይሻልም? በኋላ ይህ ንግግር አየ ለፍርድ ከሚያቀርብ መጠቀቅ አይሻልም? ስለሚናገሩት ከንቱ ነገር ለፍርድ ቀን መልስ ይሰጣሉ። እንዳትረሳ ቃሉ ይፈርድብሃል። የእግዚአብሔር ቃል ስልጣን አለው ወገኖች። ዘር ኢዝ ፓወር ኦን ዘ ወርድ ኦፍ ጋድ። እንዲህ ይህንን ቃል ውድድ አድርጉት። ይሄ ቃል ወገኖች ህግ ትዝታ ነው። ዳዊት እኮ በጣም ገብቶታል ስለ እግዚአብሔር ቃል። ሲጸልይ አቤቱ እንደ ቃል መልካም ለባሪያ አድርግለት ይላል። እንደ ቃል አድነኝ ይላል። እንደ ቃል በኢየሱስ በቃ ምሕረትና ስምንት መድኃኒት ትምጣልኝ ይለዋል እግዚአብሔር። በኢየሱስ ስም እንደ ቃሉ ምሕረትና መድኃኒት ወደ አንተ ወደዛ ወደ ምድራችን ይምጣ። ወደዛ ወደ መቀለ ጌታ ሆይ፣ ለዛ ለመቀለ ኢየሱስ ለምትደርስ እግዚአብሔር በኢየሱስ ክርስቶስ ስም ጌታ እግዚአብሔር እናመሰግናለን። በቃ ምሕረትና መድኃኒት ትምጣ ለዛች ለኢትዮጵያ እግዚአብሔር፣ ለኤርትራ፣ ለአፍሪካ፣ ለሁሉ በኢየሱስ ክርስቶስ ስም ምሕረትና መድኃኒት ትምጣልን እግዚአብሔር።
ወገኖቼ ወደዚህ ቃል ነው መመለስ ያለብህ። ወደዚህ ቃል ነው መምጣት ያለብህ። ጌታ ሰጥቶን ሄደው ሀብት ይሄናል። ለዚህ ነው ርስትን ሊሰጣችሁ ለሚችለው ቃል አደራ ብሎ ሄደ ጳውሎስ። ርስት ይሰጣል። ዛሬ በርስት ስንት የሚባላለን? የሚጠፋውን እኮ ነው የተባላለን። ለሚጠፋውን ግን ጌታ ርስት ይሰጣል። እሰይ ፓስተር፣ የተመሰገነ ይሁን ጌታ። ተባረከ። አሜን አሜን። አንደኛ ጴጥሮስ ላይ ምዕራፍ 2 በጣም ይናሳያቸዋል። እዚህ ላይ ምን እንዳለ እዚህ ላይ በጣም ያለው እኔና እናንተ ለማደግና ለመዳን ወደዚህ ቃል ወደዚህ ቃል ወተት መምጣት አለብን። ይሄ ቃል ነው የሚያሳድጋችሁ። ከልቤ ልንገር፣ ሚስት ይሄ ቃል ነው የሚያሳድግሽ። ሌላ አይደለም፣ ጸሎት አይደለም የሚያሳድግሽ፣ ቃሉ ነው የሚያሳድግ። የእግዚአብሔር ቃል የእግዚአብሔር ቃል ነው የሚያሳድግህ። እንደ ዛሬ በዓለም ላይ ማሰው እየጸለየ አይደለም። ቃሉ ነው የሚያሳድግህ። ቃሉ ጸሎት ራሱ እንደ ቃሉ ካልሆነ ምንም ፍንት ዜሮ ነው። ዜሮ ዜሮ። የእግዚአብሔር ፍቃድ እንደ ፍቃዱ ስትጸልዩ እግዚአብሔር ይሰማል። አሁን ይሄ ቃል ላሳያችሁ እዚህ ላይ አንደኛ ጴጥሮስ ምዕራፍ 2 ላይ ትልቅ ነገር መከረን፣ ወደ ቃሉ እንድንመለስ። አይ እግዚአብሔር ቃል ያሳድግሃል። ለማደግ ቃሉ ያስፈልጋል። ልትድን፣ ከማንኛውም ለመጠበቅ፣ ከክፉ ነገር እግዚአብሔር እረኛ ነው፣ የሚያሳጣኝ የለም። ለመለመ መስክ ያሳድረኛል፣ ወደ ረፍት ዘንድ ይመራኝ፣ ነፍሴን መለሳ እንድትቀር ደግሞ በሉል መጠጊያ ያሳያል። ወደ ቃሉ መመለስ አለን። እናሳይ ዳምብልን አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር ስንት መሰላችሁ? ከአንድ እስከ ሶስት እንግዲህ አንደኛ ክፋትን ሁሉ፣ ሁለተኛ ተንኮሉን ሁሉ፣ እንደገና ግብዝነትን ሁሉ፣ ቅናትን ሁሉ፣ ሐሜትን ሁሉ፣ እንደገና ደግሞ ምናለ ግብዝነትን፣ ቅናትን፣ ሐሜትን ሁሉ አስወግዳችሁ አንደኛ ጌታ ቸር መሆኑን ቀምሳችሁ ከሆነ ይሄ ነው መሰረቱ። በቃ ጌታ ቸር መሆኑን ካልቀመስክ ኢየሱስ ቅመሱ ባልኩ እኮ ቅመሱ ነው ኢየሱስን ጠራችሁ። ለምሳሌ እኔ አሁን ብርቱካን ይዤ አንድ ብርቱካን፣ ስለዚህ ብርቱካን ንገረኝ ብል እንደው ይሄ ብርቱካን ይጣፍጣል ብትለኝ ውሸታም ነህ። አንደምን ለምን አልቀመስከውማ? አይ አሁን ብርቱካን ይዤ አላ ባንተ ሲሰማችሁ ነው ብርቱካን ይዤ ና ይሄ ንገረኝ ስለዚህ ብርቱካን ብል ብትነግረኝ ተሳስተሃል። ትክክለኛ መረጃ ሰጠኝ። ግን ይሄን ብርቱካን ስትቀምሰው ዋይ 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 ጡ ማርኪ ትላለህ። ምን ልበል ታዲያ? ዋይ አየህ፣ ጥቃት ከቀመስከው በኋላ አሁንም ኢየሱስን ስትቀምሰው ከልብ ልንገርህ፣ ከኢየሱስ ሌላ ጣፋጭ ነው ኢየሱስ። ኑ ቸር ነው ጌታ። ቸር መሆኑን መቅመስ አለብን፣ ቴስት ማድረግ አለብን። አንደኛ ጌታ ቸር መሆኑን ቀምሳችሁ እንደሆነ አንደኛ ለመዳን፣ ሁለተኛ በእርሱ እንድታድጉ። ልክ እንደ ጻ ልጅ እኮ ነው። ልክ እንደ ጻ ልጅ ተንኮል የሌለበትን የቃልን ወተት ተመኘዋል። የት ምንድን ነው ተመኘው ያላችሁ? እዚህ ላይ የቃሉ ወተት። አይ ዛሬ ብዙ ሰዎች ብዙ ነገር ይመኛሉ። አይ በጣም አሳያለሁ፣ እዚህ ላይ አንድ ቦታ አሳያለሁ። የእግዚአብሔር ቃል ለመዳን እንድታርጉ ይህንን የቃሉ ወተት ተመኙናል። አቲንግ መዝሙር ላይ አሳያቸዋለሁ አንድ ቦታ። የእግዚአብሔር ቃል እግዚአብሔር እስራኤሎች አብሶ ብሉይ ኪዳን ላይ ታችሁ ከሆነ የተመኙት ስጋ ተመኙ። ከዛ እግዚአብሔር ምን ሰጣቸው? ምኞታቸውን ሰጠ፣ ለነፍሳቸው ግን ክሳትን ይላል። አየህ ምንድን ነው እየተመኘ ያለው? ዛሬ እዚህ ላይ አሁን ባል ተመኘዋለ፣ ልጅ ተመኛለ፣ ገንዘብ ተመኛለ። የምን የቃልን ወተት መመኘት? ለምን መሰለ? ይሄ ቃል ህያው የሚሰራ ነው። ለዚህ ነው አብሶ ሮሜ ምዕራፍ 1 11 አቲንካ 11 ላይ የእግዚአብሔር ቃል በወንጌል አላፍርም ይላል ጳውሎስ። የማዳን ኃይል አለው ይላል። አየህ እስራኤሎች አልኩ ሲመኙ እግዚአብሔር ለነፍሳቸው ክሳት። አይ ይህንን ተመኝተ ባል ተመኝተሽ ሚስት ተመኝተ ነፍስ ክሳት ውስጥ የሚገባ ከሆነ ምን ያደርግልሃል? አሁን ትክክል አይደለም የምትመኙት አልኩ። ዛሬ ሰዎች ባል ይመኛል ወይ ክሳት ውስጥ ይገባል፣ ሚስት ትመኛል ክሳት ውስጥ፣ ነፍሳችሁ ክሳት ውስጥ ይገባል። የተመኛችሁ ትክክል አይደለም። የተመኘው ይህንን ቃል ከተመኘ ይሄ ቃል ወገኔ ባለፈው ነግሬያለሁ፣ ቅድም ነግሬያለሁ። ይሄ መጽሐፍ ቅዱስ ራሱ ባልን ያዘጋጅልሃል፣ ሚስትን ያዘጋጅልሃል። everything supply የሚያመጣል እግዚአብሔር። መረብሽን ይሞላል። ጴጥሮስ እንደ በቃ ባል ተሞላ። ግን ምንድነው የተመኛችሁት? ነው እየተመኛችሁት ያላችሁ ይህን ቃል ነው? ይሄ ቃል ሰብላ እንዲያደርግላችሁ ነው? እንዲያዘጋጅላችሁ ነው? የቃል ነው ተተመኙ አልኩ እኮ። እስራኤሎች ምኞታቸው ሰጣችሁ ነው። ከዛ ለነፍሳቸው ክሳት። ነፍሴ ብትከሳ ይሻላል። ከልብ ነገር ዛሬ ማሰው የሚመኘው ትክክል ስላልሆነ ትዳር እንኳን አግብቶ ነፍሱን ከሳል። የተመኘው ትክክል አይደለም። እዛ ውስጥ ገብታ ወይ እሷ ተመኝታ ትከሳል፣ ነፍሷ ይከሳል። ግን ይህንን ቃል ስትመኝ
አንደኛ ለመዳን አለ ምንድነው የሚያድን ከብዙ ነገር ያድናል እንጂ እግዚአብሔር ቃል የማዳን ጉልበት አለው እግዚአብሔር ቃል ከክፉ ነገር ይጠብቃል መዳን እንዳፈርሱ መዳን ማለት ሶዞ ማለት ነው በግሪክ ቋንቋ ወይ ሶተሪያ ማለት ኤቭሪቲንግ ከክፉ ነገር ያድናል ከክፉ ነገር ይጠብቃል እግዚአብሔር ቃል ደግ ቅድም ነገርኩኩ አብሶ መዝሙር 91 ላይ በሉል መጠጋም ይኖር ሁሉ በሚችል አምላክ ጥላው ሰንደራ እንዴ ያስመልጣል እግዚአብሔር ቃል ባለፈው ነግሬያቸዋለሁ በጣም ወደ ጌታ መጣው ልጅ ነበርችና በጣም ደስ የምትልና የሆነ ሊከር ስቶር ተሰራለችና ሁለት አበሾች ናቸው ማለት እሷ ካሸሪው ጋር ሆና አበሻው አባደኛው ጓዳ ገብቶ ይደረድራል ማለት ነው ጠዋት አንዱ ገባና ሽጉጣ ወጣብኛለች ከዛ በቃ መተኮስ ጀምራለች ደኔ እኔ በቃ እግዚአብሔርኛ ነው የሚያሳጣኝ የለም በለምላለው የጮክ እናገራለሁ ኦልሞስት ወደ አምስት ቁጥ ነው የመጣት ከልብ ነገራችሁ ግን አንድ አክም ቤት ስትገባ አጥንቷን ሳይነካት ማለት ነው አንድ በጣም ጆሴፍ ፕሪንስ ይባላል በጣም መንፈስ ስለጸጋ የሚያስተምር ሰው አለ ወታደር ነበር ድሮ ወታደሮኛ አለ መጻፍ ትንሽ መጻፍ ይዛለው አለ ሁሌ እሷን ሳልናገር አልዋጋም አለ እግዚአብሔር ቃል አሁን አንድ ቀን ተተኮሰብኝ አለ ሽጉጥ ማለት ደረቱ ላይ ለካሱ ኪሱስ ደረቱ ኪሱስ ታርጓታል ቃሉን መጻፍ ቅዱሳን ማለት ነው አትንሽ ናት በጣም ያ ሽጉጥ ታቃላችሁ ተተኩሶ ቀላው የት ይገኛል መሰላችሁ መጻፍ ቅዱስ በርቅሶ መዝሙር 91 ያለበት መጻፍ አጠገብ ዛሬ ይገኛል አንዱም እንደዚህ ኢራኑስ ሊገልብት የሚናገረው በሉል መጠገም ይሆን ነው አልገባቸው ማስተርጓሚ አመጡ ሊገልብት ቆን ምንድነው የሚለው ሲተረጉም መዝሙር 91 በቅፍ ተው ወገን ይሄ ቃል ያድናል ረጅም እድሜ መዳን ማለት ረጅም እድሜ እንድትኖር ያደርጋል ፕሮስፐሪቲ ራሱ ደህንነት ነው። አምስቱ እንጀራ ሁለቱ አሳር ደህንነት ነው። በጤና መኖር ራሱ ደህንነት ነፍሴ ሆይ እግዚአብሔርን ባርክ አለ እንዴ አለ። ኃጢአትሽን ሁሉ ይቅር ደዌሽን ሁሉ ይፈውስ። ዲቫይን ሄልዝ እንኳን ደህንነት ነው። አይ ይሄ ቃል የማዳን ጉልበት አለ። ቀጥሎ ያሳድጋል። እንድታርጉ የሚረዳችሁ ከልብ ለልብ ጸሎት አይደለም ያሳድጋል። እግዚአብሔር ቃል ያሳድጋል። አራት ነጥብ አድርግላችኋለሁ። ፓስተር እየተጸለያለ ኃይለኛ ጸሎት ጓል ጸለጠለን። ግን የሚያሳድግ የእግዚአብሔር ቃል ነው። ቃሉ ያሳድጋል። ተመኛለ ቃሉን ቃሉ ያሳድጋል። እንድታርጋለህ በአመለካከት ታርጋለህ፣ በአነጋገር ታርጋለህ፣ በሁሉ ነገር በቃ በፕሮበክቦን ነገር እንድታርጋለህ ድግ እንዲያረጋል የእግዚአብሔር ቃል አሜን። የእግዚአብሔር ቃል ምን ተመኛለ እዚህ ላይ የእግዚአብሔርን ቃል ተመኛለ። ምኞታችሁ ምንድነው? ቃሉ የተመኛችሁ ነው። አይ ምኞት አቁቆ እስራኤሎች እኮ ለነፍሳቸው ክሳት ሰጠላል። አታቃል ሲያወጣቸው እኮ በብር በወርቅ ነው። ምንም አልደከሙ ምን አላል በዝብዘው ነው እቱ በዘበዙ ይላል ሞገስ ይመጣላቸው። ግብጻኖች በዘበዟቸው እንዳል ለምን ምን መጥቷል ሞገስ መጥቷል። እሰይ በኢየሱስ ሞገስ ባንቺ ላይ ሞገስ መጣ። አይ ግብጻኖች የፈለጉት እንዲሰጣቸው ቆሎ ምን ሞገስ ሰጣቸው እግዚአብሔር። ወገኖቼ የእግዚአብሔር ሞገስ ነው በአዲስ ኪዳን የሚያስፈልገን። ግን ስታል በቃ ይሄ ነገር ባላ ላይ ይበዛ ይመጣል ፌቨር ይበዛል። አሜን አሜን። ፋስ ሮሜ 1:16 ነገርኩ። ይሄኛው አይሁድ የለ ግሪክ አለ። የእግዚአብሔር ቃል የማዳን ኃይል አለ። ለሚያምንበት ሁሉ የማዳን ኃይል ነው ይላል። ያድናል። ከክፉ ነገር ያድንሻል። ከአጭበርባሪ ያድናል። እዚህ ፌስቡክ ላይ የሚሰራ አጭበርባሪ ስንት አለ። በቃ እዚያ አረብ ሀገር ያሉት እህቶችን በቃ የሚያጭበረበት በቃ እንዲነ እንዲሰራ ነው ብር አምጪ ያ በቃ ስንት የሚያጨበረብር ስንት በቃ በጣም የሚያሳዝን ስንት ባለፈው ነገር ስንት አሰተኛ ነብይ አለ ብያለሁ። ብዙዎችን ያስታብላል። ብዙዎች ከዛ የተነሳ ፍቅር ይቀዘቅዛል። አይ ለዚህ ነው ጌታ በስም አጋንንት ታውጣላቃችሁ ማለት በትንቢት ተናገረ። ታምራት አደረ ታም ብዙ ነገር እየሰሩ ያስጡሃል እንጂ እንደምንነቃ አንተ መጠንቀቅ አለ። ይሄ ቃል ነው የሚያስፈልግ እኮ ነው ዛሬን መልእክት እኮ ነው የምሰጥህ። ይሄ ቃል ያስፈልግሃል። ከመጭበርበር ከማምለት እንዳትጭበርበር ያደርግሃል የእግዚአብሔር ቃል። አሜን አሜን። ኢየሱስ ጌታ ነው። በእርሱ እንድታርጉ ለማደግ ይሄንን ቃል መመኘት አለባችኋል። ሌላ ምንም የሚያሳድጋችሁ ነገር የለም። አየህ አሁን እኔ የሚያሳድገኝ ምንድን ነው? ይሄ ቃል ነው። ትንቢትም አይደለም ያሳደገ። ኔቨር ያሳደገን ፓስተር የትንቢት ያስፈልጋል። ማንም እንደ እምነቱ ትንቢት ይናገር ነው ነው። ትንቢት ለማነጽ ነው፣ ለመምከር ነው። አንተ ትንቢት የሚያስፈልገን እንጂ አሁን የሚያስፈልገ ይሄ ቃል ነው የሚያሳረ። ብዙ ሰው ትንቢት ነው እየፈለገ ያለው። ትንቢት በቃ ትንቢት ልክ እንደ ብሉይ ኪዳን
ትንቢት ነው ይፈልጋል ልክ እንደ ብሉይ ኪዳን ማለት ነው። ይሄ ቃል ቅድም ሳነብን ሰጠዋቸዋል ተቀበሉኛል ጌታ ሰጥቶኝ ነው ቃል ነው ሰጠን እንዴ ምንነካ ቃል እኮ ነው ይሰጣል ሌላ ምንም ፓስተር ተስፋ የተቀበለው ቃል ነው ይሄ ቃል ይምላባችሁ ባለፈው ነግሬያለሁ ቆላሲያስ 3:16 ላይ ይሄ ቃል ይምላባችሁ ይላል ምን ይሞላ ምንድነው ይሞላባችሁ እስታችሁ አየ ስትሞላ ይሄ ቃል ነው መዝሙር ላሳያችሁ አንድ ቦታ 77 ቁጥር 20 ላይ ቀደም ነግራችሁ ቀደም 37 ላይ ቁጥር ምኞታቸው ሰጣችሁ እግዚአብሔር ለነፍሳቸው ክፋት ክሳት ነፍሳቸው ክሳት ውስጥ ገባች በኢየሱስም ከዚህ እግዚአብሔር ያድናቸው ከዚህ ምኞት ይስተካከል ምን የተመኘ ነው ትዛላችሁ እንትና ሔዋን ብላይኗ አማራት ይላል ከዛ ጥፋት አመጣም ያ ፐርሰንት ቀን ስትተዋል ነበር ብላይኗ አማራት ከዛ ጉድ ግፋላ በአንዱ አለመታዘዝ ኃጢአት ወደዚህ ምድር ገባለ እግዚአብሔር ይጠብቀን አሜን ይህ የእግዚአብሔር ቃል ወገኖቼ ከብዙ ከብዙ ነገር ከሀብት ከምን ይበልጣል የእግዚአብሔር ቃል ከወርቅ ይበልጣል ከሀብት ይበልጣል የቱን እየተመኘን ያለ ነው ቀደም ነገርከው እስራኤሎች ስጋ ማረናል በምድረ በዳ ለቁ እግዚአብሔር ምኞታቸውን ሰጣቸው ነው ከዛ ለነፍሳቸው ክሳት ሰጣቸው ይሄ ቃል ከወርቅ ይበልጣል ወገኖቼ ከብር ይበልጣል ከሁሉ ነገር እጦች አመን በሉኝ ባካችሁ ከሁሉ ነገር ይበልጣል የእግዚአብሔር ቃል ውደዱት ይህንን ቃል ይሄ ቃል ነው የሚያመጣላችሁ ሁሉ ነገር በክብር ነው የሚያመጣል ይሄ ቃል በክብር ያመጣልሻል በሮች ይከፍትልሃል የተዘጉ በሮች እንትና ላሳይ አትንክ መዝሙር 119 ቁጥር 72 ላይ እንደዚህ አለ ከአላፋት ወርቅና ከብር ይልቅ ያፍግ ይሻላል ከአላፋት ወርቅና ከብር ይልቅ የእግዚአብሔር ቃል ይሻላል ከአላፋት ወርቅ ከሁሉ ነገር ይሄ ሰይጣን ታውቃላችሁ የሚያጭበረብራችሁ የሚታይ ነገር ያሳያል የሚታዩ ነገሮች ሁሉ ጊዜያዊ ናቸው ከአላፋት ወርቅና ከብር ይልቅ የእግዚአብሔር ቃል ይሻላል ወገኖቼ የእግዚአብሔር ቃል ከሁሉ ይበልጣል በቃ ይሄ ቃል ነው መመለስ ያለበት ኢትዮጵያስ መንግስት ኤርትራስ ወደዚህ ቃል ተመለስ ወደዚህ ቃል ና ና ወደ እኔ ፓስተር ነገርኩ እዛ ድሮኛ ቄናሻ ያለዛ ኬና ነበረን በጣም ኬናውስ ልባችን ተነፍቷል መናመን በቃ መጀመሪያ ጌታ ሊያገኝ ሲፈልግ ወደ ቃሉ ሊመለሰኝ ዝም ብዬ ማንበብ ጀመር ሳለም አይኔን ከፈተ ሊመልክ የት ነው የአባቴ የእናቴ ሃይማኖት ማለት ሃይማኖት አይነግርም መጽሐፍ ቅዱስ ኔቨር አይነግርም ሃይማኖት ህይወት ነው የሚነግረ ህይወት ነው የሚነግረ ለምን አይነግርም ስለ ሃይማኖት ያስተምርም አልኩኮ ስለ ዘር አይነግርም ስለ ኦሮሞ አይነግርም ስለ አማራ አይነግርም ስለ ትግሬ አይነግርም ስለ ነጭ አይነግርም ለምን አይነግርም የሚነግር ነገር የለም እዚህ ላይ ምንም ነገር አይነግርም ስለ አዲስ መወለድ ነው የሚነግር ዳግም መወለድ አዲስ ፍጥረት መሆን ነው የሚነግር በቃ ስለ ሰማይ ነው የሚያጫውት በቃ ስለ አዛኛው ቤት ነው የሚነግር እንጂ ስለዚህ ስለ ምድሩ አይደለም ኢየሱስ ያድናል ለዘላለም መዝሙር 17:2 ላይ አንብብላችሁ ካላፋት ከወር ከብርንቅ የህግ ቃል ይሻላል የህግ የቃል ይሰራል እንዳትረሱ የትምርት ያርስ ቃሉ ይሰራል ሕያው ነው የሚለው ቃሉ ይሰራል ይሰራል ግደል በደረቁ አጥንቶች ላይ ስቀይስ ላይ ከሰራ ዛሬ ምንድን የደረቀ ቢዝነስ ላይ ይሰራል ቢዝነስ ላይ ይሰራል ድርቅ ባለ ነገር ላይ እንዲሰራ ታረጋለህ ይሄ ቃል እንዲሰራ ያደርጋል አልሰራ ባለ ነገር ላይ እንዲሰራ ገና አሜን ፓስተር ኢየሱስ ጌታ አሜን ቆላሲያስ 3:13 ቅድም ነግራችሁ የእግዚአብሔር ቃል በሙላት ይኖርባችኋል ለምን መሰለ ማቴዎስ 12:36 ላይ እንደዚህ ይላል ልቡ ሞልቶ ከተረፈው አፍ ይናገራል ማቴዎስ 12:34 ላይ ልብ የሞላውን አፍ ይናገራል አልኩኮ ዘር ከሞላ ዘር ነው የምትጫወተው ልብ የሞላው ነው የምትናገረው በቃ ዝም ብለህ ተረት ከሆነ ዝም ብለህ ትራሽ ምናምን ብታወራ ከሆነ እሱ ነው የተሞላ ልብ የተሞላብተዋል ለዚህ ነው ቃሉ እንዲሞላባችሁ የሚያስፈ ቃሉ ሲሞላብ እንደ ቃሉ ትናገራል እንዳሳይ ስትጸልዩ እንኳን እንደ ቃሉ ማትጸልዩ ከሆነ መልስ የለም የእግዚአብሔር ፍቃድ ማሳያቸዋል ይሄ ቃል መሰረታችን ይሄ ቃል ህይወታችን ይሄ ቃል ፓስተር ተስፋ ትልቅ ሰው ያደረገው ይሄ ነው ረጅም እድሜ አሁን የማምነው 120 ዓመት ብዬ ያምናለሁ ስለ ረጅም እድሜ ቃሉ ስለ ረጅም እድሜ ያጠግባለሁ ማዳንን ማሳያለሁ ሰው በረጅም እድሜ ወደ መቃብር ትገባለ ስላለኝ ይሄን ቃል ካላወቅ ትስታለህ ቆራልኩ መቅመሳት አለ ቃሉን አጣቁም ትስታላችሁ ልትገሉ ትፈልጋላችሁ ቃሉ በእናንተ ስለሌለም ዛሬ ሚገል ምናምን ቃሉ ስለሌለም የእግዚአብሔር ቃል የለም አይ ቃሉ ይነግራል በፍቅር እንድትመላለስ ቃሉ ባጠገብ ያለው እንድምንድን ይመክራል ወንድምንም አትወድ ከሆነ በቃ እየጠበቀ ያለ ሲሆን እንደሆነ ይነግራል
ሲኦል ይጠብቃሉ። የዘላለም ህይወት የለም ይላል። መጨለማት መላው የት እንደምትሄድ አታውቅም ይላል። ወንድምን መጣራ ከሆነ የት ነው መቃሉ ነው የሚነግር። ወደ ቃሉ መመለስ ወደዚህ ቃል ነው መመለስ አለበት። የሰዎች የጻፉት ላይ አይደለም። ዝባችን እኮ ኢትዮጵያ ህዝብ ቢመለስ ወደ እግዚአብሔር ቃል ነፃ ይወጣል። ግን ወደ ቃሉ አይመጣቸው። ሰዎቹን ወደ ቃሉ እንዲመጡ ያደርጓቸው። ለምን? እዛ ላይ እውነት አለ። እውነት ያውቃል። አይ ቃሉ ለመመለስ ያለበት ወደ ቃሉ ተመለሱ። ወደ እኔ ተመለሱ ሲል ወደ ቃሉ ነው መመለስ ያለበት። ይህንን ቃል ስታነብ እግዚአብሔር የተናገረ ነው። ይህ ቃል የእግዚአብሔር ድምፅ ነው። በጎቼ ድምፄን ይሰማሉ፣ ከሌላው ይሸሻሉ። የቱ ነው ድምፅ? ይህ ቃል የእግዚአብሔር ቃል። የእግዚአብሔር ቃል ሕያውና የሚሰራ ነው። አርስቴ ይሄ ነው። ይሰራል። በጣም ሲሰራ ይቻሉ ከልቤ ለ ሰፕላይ ሲያደርግ የሚያስ በክብር ሲያመጣል ኤቭሪቲንግ ሲያመጣል አልኩ እኮ ሚስት ያመጣል። ፓስተር በደንብ ነው የሚያመጣል። ምንታኛለ እንደዚያ ፍጠ በደንብ ነው የሚያመጣል። ባልስ ያመጣልሻል። ኢየሱስ ያድና። አብርሃም ዛሬም ለሎሎ ቃል እኮ ነው የሰጠው። ሂድ አለ። ሲከረከ ሂድ መልአክ አለ በፊት ሄዳለ። ከዛ ርብቃን ጆሮዋን ይዞ አይደል ያመጣላት፣ ጆሮዋን ምናምን ይዞ እስቲ ያሳያችሁ። አስር ግመል ስታጠጣ ቸር ናት፣ በጣም ቸር ናት፣ ካይንድ ናት በጣም። ኢየሱስ ያድነ። በልብ ሞልቶ የተረፈው ይናገራል። ምንድን ነው እየሞላ ያለው? መምስ ጥይት ለምሳሌ ስትሞላ ጥይታን በተፈጥሮ ጥይት ይገላል። ይሄ ልብ ከሞላ አጋንንትን ትበላበታል። አጋንንት እንዲቃጠል ታደርገዋል። በቃ በዚህ ቃል ትመተዋል። አንድ ድንጋይ ትዛንም እንደ ዳዊት በአንድ ድንጋይ ግንባሩን ጓ አሳይሃል። ጓ ነው ያደረገው። ይሄም ቃል ስትዋጋ ራሱ ሰይጣንን ምናባክ የታባክ አይሰራም። ያማ ስድብ ነው። በዚህ ቃል እንዲህ ተብሎ ተጽፏል። ፍርሃት መንፈስ ሲያመጣ እግዚአብሔር የኃይል የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠኝም ትሏል። የለህም ሲል አለኝ ይበዛልኛል ትላል። ትሞታለህ ሲል አልሞትም በሕይወት ገና የተፈቀደልኝ እድሜ 120 ዓመት ትሏል። ረጅም እድሜ ነበር መናገራ ዩ ሃቭ ቱ ስፒክ አፍን ከፍተህ። ይህ ቃል መዋጊያ ነው። አሳያለሁ። እግዚአብሔር ቃል አሳያለሁ። ልብ የሞላውን አፉ ይናገራል። ዮሐንስ ላሳያችሁ እንትን አንደኛ ዮሐንስ ላይ ምዕራፍ 2 16 ላይ በጣም ላሳያችሁ። በጣም ይሄ ቃል ልትዋጉበት በቃ የመጣውን ነገር ድፊት የምታደርጉት በዚህ ቃል ነው። ሌላ ምንም ነገር የለም። የእግዚአብሔር ቃል እንትን መዋጊያችን የእምነትን ገድል ተጋደል ይላል። እንደ ክርስቶስ በጎ ወታደር ሆነ መከራን ተቀበል ይላል። በጎ ወታደር ዋ ደስ የሚል ነው። ድሮ እዚህ ፓርቶክ ላይ በጣም ታቀበቅ እና ባክት የድሮ እናንተ ገና ሳትወለዱ ማለት እዚህ ላይ በቃ ድሮ ትሰቅል ነበር ታስተሚ ማስተምር ትለቅ ነበር ይለቁ ነበር ድሮ እዚህ ማለት በጣም አይ ሰባት ክፍል ያስተማር በጎ ብዙ ገጠሩ ሁሉ ገብቶ ብዙዎችን ነው የነካቸው። በጎ ወታደር ያስተማርኩት ትምህርት ማለት ነው ወገኖች። ይህ ቃል ኃይለኛ ተዋጊ እንድትሆን ያደርጋል። ቅድም ነገርኩ እኮ ጥይት ከሌለው ጦርነት ምንም ይሳ ያታል። ራሻ ካል ሲጠቁስ ከዛ ሆኖ ሲጠቁስ ዛ ምድራችን ላይ ራሱ እንዲያን ነገር ምንድን ያመጣው እንዲያነ ችግር ዘር የተሞላው ነገር የተሞላው ነገር ይሁን እንዲህ የሚያሳዝን ነገር አመጣብህ። የተሞላው ነገር ምን ቃሉ ይምላብህ ነው ያልኩት። ዘር ተሞልተ ይሁን የውጤቱን እያየ ነው። አንድ እንጀራ እየበላ አንድ ነገር እየተናገርኩ ቋንቋ እየተጠራ ነው እንዴ ችግር እንዴ ችግር አመጣ። የተሞላው ነው ያመጣው። የማይገለጥ ነገር የለም። የዘራው ዘር ይበቅላል። አየ ሰው የሚዘራውን ያንኑ ነው ያጭዳል። ምን እየዘራ ነው? ቃሉን እየዘራ ነው። በላይ ላይ የቱ እንደሚበቅል አታውቅም ይላል። በማታም አትከልከል ይላል። ዘርዝራ ይላል። ዩ ሃቭ ቱ ስፒክ። ክርስቲያኒቲ ማለት ግሬት ኮንፌሽን ማለት ነው። ሁሌ ቆመ የኮንፌሽን ጊዜ ይኖራችሁ። ቁጭ ብላችሁ መስታወት ከሌላችሁ አራት ነጥብ ላይ ይልክላችኋል መስታወት ኮንፌስ ማድረግ አለ። ቁጭ በል ቃሉ ነው ያለኝን ነኝ። ሰው ያለኝን አይደለም። እድሜ ያለኝን አይደለም። ይሄ ቃል ያዘጋጅልኛል። ባል ያመጣል፣ ሚስት ያመጣል፣ ገንዘብ ያመጣል። ኢየሱስ የጌታ ነው። አሁን ይሄ ቃል መዋጊያችሁ ነው፣ የምትዋጉበት ቃሉን ላሳያችሁ እንትን ላይ አንደኛ ዮሐንስ ላይ ምዕራፍ 2 16 እንደዚህ ይላል። ጎበዞች ሆይ ብርቱዎች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚሆን ክፉን ስላሸነፋችሁ ጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእነ ክፉን ታሸንፋል። አየህ፣ ይህ ቃል ከሌለ ክፉን በምን ታሸንፋል? ሲመጣ ያደ ቃል ሴጣን እኮ ሲመጣ ዳውን ነው የሚያደርገ። በቃ ደምን መስራ ዮሐንስ ምዕራፍ 4 ላይ ያቺ የፈታች ሴት በጠራራ ሰዓት ወልቀ ጌታ እኮ መጥቶ ነጻ ያወጣል። አየ ዳውን ያደርጋል። በቃ በቅዳውን እንድትሆን ግን ቃሉ ካለ ጎበዞች ምንድን ያላቸው አለ ጥይት ነው ያለው
ምንድን ነው ያለው? ልብስ ነው ያለው? መኪና? መኪና ስላለ ክፉን ታሸንፋለህ። ቆቆቆቆ ፓስተር አስተካክል፣ አንተ ደግሞ አስተካክል። እስኪ ቆይ ጎበዞች ሆይ፣ ብርቱዎች ሆይ፣ ቤት ስላላችሁ ክፉን ታሸንፋላችሁ ወይ? አውሮፕላን ስላለ ክፉን ታሸንፋለህ? አላለህም፣ አላለህም። ስንቱን አውሮፕላን እያለው እያንከረባበተው ያለው፣ ስንት ቤት እያለው እያንከረባበተው ያለው የመጣው ነገር ማለት ነው። አይ ይሄ ቃል ካለ ክፉን ታሸንፋለህ። ይሄ ቃል ካለ አጋንንት ጉዱፍ አለ፣ ጉዱፍ አለ። አጋንንት የሚፈራ ቢኖር ይህን ስትሞላ ነው። ይሄን የተሞላ ሰው በፍጹም ኖ ቫካንሲ ነው አልኩህ እኮ። ይህ ስትሞላ ሴጣን ሲመጣ ኖ ቫካንሲ፣ ሙሉና ሙሉ ስለሆንክ ቤት ኖ ቫካንሲ የለም፣ ቦታ የለ፣ ስፍራ የለም። ጭንቀት ሲመጣ የለም፣ ተሞልቷል ቃሉ። ፍርሃት ሲመጣ ተሞልቷል ቃሉ። በሽታ ሲመጣ ቃሉን ተሞልቷል። ቤት በኩል ይግባ እንደምንነካ የተሞላ ሆኖ የተሞላ ግጥም አልቦታል። ቃሉ በእናንተ ስላለ ክፉን አሸንፈሃል። ቃሉ ከሌለ ግን አታሸንፍም። የመጣው ድፊት ያደርግሃል፣ ድፊት ያደርግሃል። ኢያሱና ካለብ ትዛን በምድረ በዳ ውስጥ እኮ አላቸው። እግዚአብሔር ቃል ኢያሱ ከሙሴ ጋር ቁጭ ብሏል። ሰሚሽን አውቶሪቲ ያውቃል፣ ግን አገልጋይ ነበረ። ማቴዎስ 4 ላይ ከአንድ እስከ 14 ምን ስላቸዋል? ጌታ ከአንድ እስከ 4 እስከ 14 ድረስ ጌታ እኮ ሶስት ፈተና ነው የመጣበት። የእግዚአብሔር ልጅ ከሆን ካለ ይፋ የእግዚአብሔር ልጅነት እንዲጠራጠር ኮን ይህን እንጃራ ወደ ይህን ድንጋይ ወደ እንጃራ ለውጥ። ሰው በእንጃራ ብቻ ከእግዚአብሔር አፍ ቢወጣ ቃል እንጃራ። ጌታ እኮ እንዲህ ተብሎ ተጽፏል እያል ድፊት ያደረገ እንዲህ ምን መስላል? ጫፍ ላይ አውጥቶት ራስን ወርውር ሲለው ሴጣን መላእክት ይጠብቃል ጠቅሶ እኮ ነው። ምን መስላል? ሴጣን እኮ መጥቶ የፈተነው ኢየሱስን እንዴ! ምን መስላል? ጌታ በምንድን ነው ድፊት ያደረገው ሴጣንን? ምናና እኔ እኮ ና በቦክስ ምናምን አይደለም፣ የቄራ ልጅ ምናምን አይደለም፣ አይደለም ካራቴ ምናምን አይደለም። ድፊት ያደረገው በቃሉ ነው። አየህ፣ ይሄ ቃል ካለ ክፉን ታሸንፋለህ። የሚመጡ ነገሮች አሸንፉ ሚጡ እንድትደበቅ አያደርግህም፣ ነፃ ያወጣል። የእግዚአብሔር ቃል ኃይል አለው። የእግዚአብሔር ቃል በጣም አንድ ቦታ አሳይሃል፣ እንደዚያ አለ። አንድ ቦታ ላምብብልህ እንትን ላይ አቲንክ የት ጋር መሰለህ አቲንክ አንደኛ ሳሙኤል ላይ 17:49 ላይ እንደዚህ አለ። አንድ ድንጋይ ወሰደ ይላል፣ ወነጨፈው፣ ፍልስጤማን በግንባሩ ውስጥ ተከለበት። አንድ ድንጋይ ወስዶ ዳዊት እኮ ይሄ ማን ነው ያልተገረዘ አለ። በእግዚአብሔር ስም መጣባለሁ። አንድ ቡን ድንጋይ ወሰደና ወነጨፋል ግንባሩ ላይ ተከዛ ወደቀ ጎላል። ዛሬም ይኸውልህ አጋንንትን የምትጥዩ በዚህ ቃል ነው። ይሄን ቃል ቋ ታረጋለህ ሲመጣ ይሄ ቃል የለም ሲል አለኝ ይበዛልኝ አልተናል። በቃ በቃ ትነግረዋለህ። በቃ ደካማ ነህ ሲል ደካማ ብርቱ ነኝ በክርስቶስ ኃይል በሚሰጠኝ በኢየሱስ ልሆን ይችላል። አትችልም ሲልሽ አይ ካን ዱ ኦል ቲንግስ ስሩ ክራይስት ሁ ስትሬንግዝ ሚ ይችላል። አትችልም ሲልሽ ይችላል፣ ኃይል በሚሰጠኝ በክርስቶስ ልሆን ይችላል። እንዴ አንተ እኮ የማታምነ ስማ፣ ማንም እኔ እኮ አዲስ የተመረጠ ትውልድ ነኝ፣ ምርጥ ቅዱስ ህዝብ ነኝ፣ የተመረጥኩ ህዝብ ነኝ፣ የማምር ነኝ፣ ያሮን በትር ነኝ ያለሽ። አሜን አለኝ። እኔን ያገባ ታደርግ ኮንፊደንስ ይኖርሃል። ይሄ ቃል ድፍረት ይሰጥሃል። ይሄ ቃል ያለው ሰው አይሸነፍም። ይሄ ቃል ያለው ሰው ዳውን አይልም። የፈለገ ሰይጣን ነገር ያምጣ እጅ አይሰጥም። በዚህ ቃል ድፊት ታደርጋለህ። አንድ ድንጋይ ወረወረና ግንባሩ ጠቀጠቀ። ዛሬ በኢየሱስ በአንድ ድንጋይ አጋንንትን ትመቸዋለሽ፣ መናፍስትን ትመቸዋለሽ፣ ያስጨነቅሽን ታዋርጃለሽ። በዚህ ቃል ድው ታደርገዋለች። በዚህ ቃል ለምንድን ነው ፓስተር? ይሄ ቃል ይሰራል። ቃሉ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ቃሉ ይሰራል፣ ይሰራል፣ ይሰራል። በምድራችን ላይ ይሰራል፣ በአሜሪካ ላይ ይሰራል፣ በአውሮፓ ላይ፣ በአፍሪካ ላይ የእግዚአብሔር ቃል ይሰራል። ሕያው ይሰራል። ወገን አልጋን ያሸክማል። ኢየሱስ ጌታ ነው። ለዘላል መረብን ይሞላልሃል። የእግዚአብሔር ቃል ድሃውን ሀብታም ያደርጋል። በሽተኛው ጤነኛ ያደርጋል። ልጅ የሌላት ልጅ እንዲኖራት ያደርጋል። ወደዚህ ቃል መምጣት ያስፈልጋል። አልኩ እኮ አብርሃም እኮ ያለው ቃል አለ፣ እግዚአብሔር ሰጥቶታል። አንዳች አልተጠራጠረም ይላል በእግዚአብሔር ቃል ላይ ማለት ነው። አሜን። ይህ ቃል ወገኖቼ፣ እኔና እናንተ ርስት ይሰጠናል። ቅድም ነግሬሃለሁ፣ ርስት ይሰጣቸዋል። ርስት ይሰጣል። ምን ከምን ማለት ነው? የአባቴና እሱ አይደለ ዛሬ ችግር ያለው ኢትዮጵያ ውስጥ የሚገሉ አባቱን ይገላል፣ እናቱን ይገላል። ርስት ለመቀበል እኮ የሚጠፋ ነው። ለሚጠፋ ነገር የታገሉ ነው። ፍርድ ቤት ይጣበባል። ፍርድ ቤት ያለው ችግር ለምንድን ነው? ርስት እነሱ የሚጠፋው ነው።
ግን ይሄ የሚጠፋ አይደለም የሚሰጥ ኢየሱስ ጌታ ነው ርስት ይሰጣል ሀብታም ያረጋል በቃ አለ ሁሌ ሰብላይ ነው ሁሌ በቃ የሚያስፈልግ ምን መስላል ኤልያስ 3 አመት ተኩል ሲበላ ባለቀ በትዛ አንደኛ ነገስት ነው አንደኛ ሳሙኤል 17 ላይ ምንም በቃ ምንም ቁራይ ሲመግበው አልነበረም 3 አመት ተኩል ባለቀ በት ገብቶ አልበላ ይሄ ቃል ወገን ርስት ይሰጣል ርስት ይሰጣል ርስት ኢየሱስ ያደረ እሺ ቃል ውስጥ ተነስተ ሐዋርያ ምዕራፍ 20 ላይ ቁጥር 32 ላይ ቅዱሳን ሁሉ በቅዱሳን ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችለው ለጸጋው ቃል አደራ ሰጣቸው ነው ርስትን ይሰጣል የእግዚአብሔር ቃል አይቲንክ ሐዋርያ ላይ ምዕራፍ 20 ቁጥር 32 ርስት ይሰጣል የጸጋ ቃል በቃ ባለ ርስት እንድትወለደው አምታን ክርስቶስ ዳይሆነ ነው አምታን በነገር እኮ በነገር ሁሉ እኮ ነው በቃልም በእውቀት ሁሉ በክርስቶስ ባለጠጋ ተደርጋችኋል እኮ ነው ማለት በለጠን በነገር ሁሉ ባለጠጋ ነኝ በነገር ሁሉ ባለጠጋ ነኝ በነጠገ በነገር ሁሉ ፓስተር ተስፋዬ ድነትን ኔቨር ተፋቷል ከድነት ተፋትቻ ዲቮርስ አድርጌያለሁ ሰው የለኝም የሚል ነገር ተፋትቻለሁ አለኝ እኔ ተፋትቻለሁ ተፋታ በኢየሱስም ተፋዱ አሜን ሌላ ወገኖቼ ይሄ ቃል ይሰራል ይላል ይፈውሳል ይፈውሳል ይሄ ቃል የመፈወሳል አለ አረ ተፈውሳል ባለፈው ነገር ያለ አብሶ ዲት ፓስተር ተስፋ ያለ በዩቲዩብ ላይ ከገባ እታችን አመሮቴ በጣም እሷ በጣም ምወዳ ሰይናል በጣም በጣም ትልቅ ትልቅ በረከታችን ናት ማለት ነው እሷ ራሷ አንደኛ ከጡት ካንሰር ሁለተኛ ካስ ሶስተኛ ከምንድነው ማስተታችን ይፈውሳት እግዚአብሔር ቃል የእግዚአብሔር ቃል ይፈውሳል ከዛ ከሷ ጋር ነው ይሰራል ነው ማአት አልኩቼ እምነት ቃል ማአት ቦታ ፎስ ቃል አለ ያዘጋጀው ማአት ቦታ ነው ማለት ስልክላቸው ማአት አመጣልኛል ይታመው ይዳብረ አወረን እንሰራለን እንዴ በካንሰር በመናመን ብዙዎች ይሞታሉ ብዙዎች ይሞታሉ የሚሞቱት ለምንድን ነው ይሄን ቃል አይሰሙም የእግዚአብሔር ቃል አይሰሙም አይ ይሄ ቃል ማሰማው ከሆነ ልጄ ሆይ በደንግግር ያድምጥ ነው የሚለው ወደ ቃልም ጆሮና ዘበል ለምን ካይነ አታርቃት በልብ ውስጥ ጠብቃት ለሚያገኙት ህይወት ለስጋቸው ልፎስ ነው ይሄ ቃል ይፈውሳል አልኩ ታመቀ ሆነ ወደዚህ ቁጭ ብለ ሸት አርግና አንድ በጣም ወደ እግዚአብሔር ሰው በጣም ትልቅ እግዚአብሔር ሰው ዶክተር ጋር ሲሄዳለ ካንሰር አለ ተባለ አገልግሎት በጣም ትልቅ አገልግሎት አሁን አለ ለሌሎቹ ከነገርኳቸው ቶሎ ይቀብሩኛል አልኳል አልናገርም አልኩ ምክንያቱም ቶሎ ተቀብሩ ይቀብሩታል ቶሎ ለሚስቴም ልነግራት አልፈለኩም ማለት ግን ሚስቴ ስለሆነች ነገር ከዛ ገባዋል በር ዘጋዋል ሸት አደረኳል ከዛ ይህን ቃል መመገብ ስጋና ደም ወሰድ ጀምርኳል ከዛ በኋላ ተመልሶ ሲል ነፃ ነው ይሁን ይሄ ቃል ነፃ ወጣል እኮ ነው ምን ከአገር ወደ አገር ማጥተንም ከአገር ወደ አገር በቃ ከአገር ወደ አገር ምናምን እዚህ ቃል ነው ቁጭ በል ቁጭ በል እንደ ማርያም ሁን እንደ ማርታ ሳትሆን ቁጭ በል ማርታ ማርያም ነው ጌታ አፕሪሼት ያደረጋት ማርታ ቆም ቢዚ ነው ወዳው እንዳልማ ወዳው ፈልጋ ነው ልክ ድሩ ጌታን ልኮ ያሸግሩ እንደዘቆ ነበር ወዳው ፈልጎ ምናም ተዛላሽም ዛቲክ ሉቃስ 17 አሰለኝ እነዛ አሰለም ጻመን ጌታ ሂዱ ለራሳችሁ ለካና ሳዩ አላቸው ሲሄዱ በመንገድ ላይ ነጹ ዘጠኙ ፈርጥተዋል አንደኛው ግን መጥቶ ጌታን አመሰገነ ሌሎቹ አልተፈወሱም ምናል ዛሬ ብዙ ሰው ፈውስ ነው የሚፈልገው እንጂ ይሄ ወደዚህ አይመለስም ቀድም ነገርኩኩ ብዙ ሰዎች ታመጣልኛለች እኔ ምልክላችሁ የደወል ቼክ አደርጋቸዋለሁ የቃል እየሰማች ነው ቃል ኮንፌስ አደርግልባቸዋለሁ የሰማ ነው ላይ አይሰማም አንደብ ይሄደሩክ አንደብ ይፈውሳል ቁጭ ብለ ሸት አድርገ ይሄን ቃል ጆሮ ጆሮን ስጠው ለቃሉ ጆሮሽን ስጪው አልኩኮ ጆሮ ላልኩ ዛሬ የዛሬ ሰዎች ከልብ ይሄ ልንገራችሁ እንዳትረሱ በዘመናችሁ ይሄ አለንበት ዘመን በኖ ዘመን እንደሆነ ዘመን ነው ሰዎች እየበሉ እየጠጡ እየተጋቡ ለዚህ ለቃል ጆሮአቸው ላልሰጡ ግን ኢየሱስ ሲመጣ ልክ በኖ ዘመን እኮ ልክ በኖ ዘመን እንደሆነ ይሆናል ብሏል ኢየሱስ ልክ ኢየሱስ ዛሬ ቢመጣ ምን ትሆናለ? ምን ትሆናለ? ጎድፈላባ አየ ጆሮ ካልሰጠ ለቃሉ አይፈውስም መዝሙር 107 ቁጥር 20 ላይ ቃሉን ላከ ፈወሳቸው ከጥፋታቸው አዳቸው ላይ ቃሉን ላከ ፈወሳቸው እግዚአብሔር ይፈውስ የነበረው እንደዛ አይ ቃሉን ላከ መዝሙር 107 ቁጥር 20 ላይ ቃሉን ላከ ከጥፋታቸው ሁሉ አዳናቸው አሜን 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 ባለፈው ነገር ያለው ምሳሌ 4 ላይ አንደኛ ልጄ ሆይ ወደ ንግግር ያድምጥ ጆሮን ስጠው ለቃሉ ይሄ ጆሮሽ ለቃሉ
በቃ ሌላ ቀድሱ መቀደስ ማለት ሰውነታችሁ ያውና ቅዱስ መስዋዕት አድርጋችሁ አቀርቡ አይደለም ነው ጆሬ መለየት አለበት ጆሬ መቀደስ አለበት ዝም ብሎ ትራሽ መስማት ከልብልን ገር ዛሬ ሰዎች በቃ ጆሮአቸው ማለትሰጡ በብዛት በቃ ለወሬ ለቀልድ ለሳቅ ምናምን በቃ ለተረት አሮጊቶች ተረት ምናምን ለእግዚአብሔር ቃል ጊዜ የላቸው ከሌላ አመለጣ ያመልጣል እግዚአብሔር ቃል ከሌላ ጊዜ የለም ምናለ እዚህ ላይ አንደኛ ወደ ንግግረ ወደ ቃለ ጆሮና ዘንብል ቀጥሎ ከአይና አታርቃ ሶስተኛ በልብ ውስጥ ጠብቃ ለሚያገኙት አንደኛ ስታገኙ ህይወት ይሰጣል እንጂ እግዚአብሔር ቃል እንዴ ህይወት እኮ ነው ቃል እኔ መነግራችሁ ቃል መንፈስም ህይወትም ነው አለ እንዴ የቃል እኮ ህይወት ነው የህይወት እንጀራ እኮ ነው እንዴ ይሄ እኮ ጴንጤ ያለዚህ መኖር አይችልም እንዴ ምነካ ምነሰው በእንጀራ ብቻ አይኖርም አለ ከእግዚአብሔር አፍ ይወጣ ቃል አንደኛ ይሄንን ቃል ስታገኙ ህይወት ያገኛል ሁለተኛ ለስጋው ለፈውስ ታገኛል ይፈውሳል በቃ ይፈውሳል ከልብ ነገር እኔ ማምነው ፈውስ ዲቫይን ሄልዝ ነው ያለ ራስ ምታት ዲቫይን ሄልዝ ነው የሚያስፈልገው ያለ ራስ ምታት አረ ኢየሱስ ጌታ ነው ወገን ይሄ ነው የሚያስፈልገው ይሄ ቃል ፈውስ ይሰጣል ይሄ ቃል አልጋ ሸክምናል ይሄ ቃል ማንኛውም ቀንበር አልኩኮ ሰብረና ማንኛውም በቃ ምን አይ ፖርኖ ምትቸገር ኮነ ሴክስ ምናምን ማየት እህቶችም ሴቶች ምን ሴቱም ወንዱም ነው ምን የሚያው ምን በቃ ይሄ ቃል ነፃ ወጣል ይሄ ቃል ስትመገብ እንድትጠላ ያደርጋል ይሄ ጸጋ ቃል ለዚህ ነው አብሶ ጌታ እኮ ባሳይሃለሁ ጌታ ራሱ ዛሬ ደቀ መዝሙር ከሆናችሁ በዚህ ቃል መኖር አለበት የሱ ደቀ መዝሙር ከሆናችሁ ማለት ለሚያገኙት ህይወት ለስጋቸው ለፈውስ ነው አሜን መዝሙር 119:65 ላይ እንደዚህ ይላል አቤቱ እንደ ቃል ለባሪያ መልካም አድርግ ይለዋል እንደ ቃል ለባሪያ መልካም አድርግ እንደ ቃል አድነኝ ይላል እንደ ቃል ምረትና መዳኒት ይምጡልኝ ይለዋል እንደ ቃል ወገኖቼ እግዚአብሔር እንደ ቃሉ የሚሰራው እግዚአብሔር በቃ ቃሉን የሚያከብር እግዚአብሔር ሰማይና ምድር ያልፋል የእግዚአብሔር ቃል ለዘላለም ይኖራል እኔና እናንተ ከመፈጠራችን በፊት የቃል አለ የእግዚአብሔር ቃል አለ ምንም አዲስ አይደለም አለ እግዚአብሔር ቃል አሜን መዝሙር 119:76 ላይ እንደዚህ ይላል እንደ ቃል ለባሪያ ይሁነው ይላል እንደ ቃል ለባሪያው ይሁን ትዛላችሁ ምን ወዳት ማርያም ራሷቲን ሉቃስ 1:38 ላይ እንደዚህ አለች እነሆ የጌታ ባሪያ ሆይ እንደ ቃልህ ይሁንልኝ አለች ማርያም እኮ መጣች ድንግሎች ትጸንሻለሽ ጸጋ ግንተሻል በቃ እግዚአብሔር መንፈስ ባንቺ ላይ መጣል ዘመድሽ ሳንተ ከዛ እንደ ቃሉ ይሁንልኝ አቤ ዛሬ እንደ ቃሉ ይሁንላችሁ እንደ ቃሉ ያገኛችሁ እንደ ቃሉ ይሁንላችሁ እንደ ቃሉ ዘለም ለዛ ለምድናችሁ እንደ ቃሉ በኢየሱስ ክርስቶስ ስም እንደ ቃሉ ይሁንልኝ አለች ወገኖች ይሄ ቃል ይረዳቸዋል ይሄ ቃል እንባችሁን ያብሳል ይሄ ቃል በሳቅ እንድትሞላ ያደርጋል አፍን በሳቅ እሞላለሁ ምላስን በእልልታ ምን መሰላል ማርታ ማናት ሃና ኳና ማለት ጸጋ ማለት ነው ንፍኒን ማለት ያቃለች በጣም ታበሳ ሃና ጸጋ መሰለኝ ነው ግን ቃል እኮ ነው የመጣላት ከእግዚአብሔር ልመናሽን ይስጥ ሲላት ሪሲቭ አደረገች ያለው ገባ ቃል ነው የመጣላት ከዛ መካንቷ መዝሙር አወጣች እንደ ቃሉ ይጎበኛል እንደ ቃሉ ያነሳል እንደ ቃሉ ያጽናናል እንደ ቃሉ ወገኖቼ ያሳምራል ይሄ ቃል እግዚአብሔር ቃል ይሄ ቃል ነው በቃ ሰው የሚያረጋችሁ ነው ማለት ወደዚህ ቃል መመለሳለን ወደዚህ ቃል መምጣት አለበት ምነካ ፓስተር የመጽሐፍ ቅዱስ ከሌለኝ ውሸታም ነ ያስከው ስልክ ውስጥ አለለ አፑን ዳካደረ ካለለ ባብላል ቦሮምኛ አለለ በትግርኛ አለሉ አለ ባቦል ነ በትግ በቻይና አለለ በሁሉ አለ ለምን ተናገረኝ ዛሬ ሉቃስ አሰላ እንደ ቃል ይሁንልኝ አለ ሌላ መዝሙር 119:16 ላይ እንደዚህ ይላል እንደ ቃል ደግፈኝ ሕያው መሆናልና በተስፋ ያለፈል ይላል እንደ ቃል ደግፈኝ ነው ዳዊት እየጠየቀው እንደ ቃል ነው እግዚአብሔር እንደ ቃል ደግፈኝ ነው በጣም ህግ ተረርቷል በቃ ህግን ያሰላስላል እሱ ሰዎች ሲያሙት እንኳን አሳያል እሱ ህግን ያሰላስላል ቃሉን ያሰላስላል ለመሰለ በቃ እንዴ ትልቅ ሰው እንድትሆን ያደርጋል እንድታርጉ ያደርጋል ዛሬ ማደግ ነው የሚያስፈልግ ቸርች ውስጥ ሁልክ ስጻናል መነካ ፓስተር የኛ እኮ በልሰን እየጸለይ ነው እንደገና ደግሞ አጋንንት ያወጣ ተሳስተሃል አላደግም አጋንንት ስላወጣ አደግ ማለት አይደለም ትንቢት ተናጋ አደግ ማለት አይደለም በጽያ ጸጋ ነው
አጋንንት ብታላደክም ማደግ የሚያሳድግ የእግዚአብሔር ቃል ነው። ያ ጸጋ ስጦታ ነው። ያኮ ጸጋ ስጦታ ነው እንጂ እድገት አይደለም። ነበር አላደክም። ማደግ ያስፈልጋል። ስታርክ ትቀየራል። በሁሉ ነገር አልኩ የምነታችሁ ማደግ አይቻለም። ፍቅራችሁ ይጨምር፣ ሁሉ ነገር ይጨምራል ስታርክ። በቃ አመላለከት ይጃርጋ ምታረጋች በእምነት ላይ በጎነትን ጨምሯ፣ በበጎነት ላይ ውቀትን ጨምሩ፣ በውቀት ላይ ደግሞ ራስን መግዛት ይያላል፣ መጽናት ይያላል ነገርን ታርጋል። የእግዚአብሔር ቃል ያሳድጋል እንጂ አጋን ስለውጣ አደክ ማለት አይደለም። ያ ጸጋ ስጦታ ነው። በቃ እንደሞኝ አትታለ ኢትዮጵያስ። ያ ጸጋ ስጦታ ነው። አላደክም። ትምድምነካ ትምብት ይጣላደክም። አራት ነጥብ ነው ማለት ነው። አላደክም። የእግዚአብሔር ቃል የሚያሳድግ ቃሉ ያሳድጋል። እንድትቀየር አደጋል። ከኩራት ውስጥ እንድትወጣ ያደርጋል። እኔ የምትለው ነገር ሬስ ይሆናል። ኢየሱስ ትላለህ። ይሄ ቃል የሚነግርህ ኢየሱስን ነው። ይሄ ቃል የሚያከብረው ኢየሱስን ነው። የሚያሳየን እየመራን ያለ ወደ ኢየሱስ ነው። ሌላ ወደ ምንም አይመራም። ወደ ሃይማኖት አይመራ፣ ወደ እናቴ ወደ አባቴ ሃይማኖት አይመራ፣ ወደ ዘር የምትለው አይመራ። የሚመራ ወደ ኢየሱስ ነው የሚመራ። በቃ ኢየሱስ ነው የሚያሳይ ቃሉ። ቃሉና ኢየሱስ አንድ ነው። አንድ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ፣ ቃሉ ራሱ እግዚአብሔር ነው። ተዛ ጻሉ ቃልም ስጋ ሆነ አካሉ ነና ጸጋና ሆኖ ተመርቶ በባስተ ተስፋው ሳደረ። አሜን። እሰይ። ኦኬ። ሌላ እንዳትረሱ፣ ይሄ ቃል አስተዋይ ያደርጋችኋል። አስተዋይ እንድትሆን ያደርጋል። ንታዳው ሲወጣ ሲገባ ያስተውላል። ቃሉ ራሱን በማስተዋል ማሰሙ ሆነ ማቴዎስ 13 ላይ እኮ የሚያስተውለው ሰው የማያስተውለው ሰይጣን ወሰደበት፣ የሚያስተውለው ግን ፍሬ አፈራለ 30 60 መቶ አፈራ። አይ ቃሉን በማስተዋል ቃሉ ይሰጣል። እንትን ላይ ላሳየ አቲ 119 ቁጥር 139 እንደዚህ ላይ እንትን ላይ 119 ቁጥር 30 ላይ 130 ላይ እንደዚህ ላይ በቃል ኖ ይቅርታ አልኩኝ። 119 ቁጥር 116 ላይ እንደ ቃል ኖ እንደ ቃል አስተዋይ ያድርገኝ ይላል። እንደ ቃል አስተዋይ ያድርገኝ። እንደ ቃል አስተዋይ ቃል አስተዋይ ያድርገኝ ይላል። ቃል ሁሌ አስተዋይ ያደርጋል። አቲንግ ሌላ ቦታ ሳይያሉ እንትን ላይ ላሳየ እንትን ላይ ኦኬ መዝሙር እንትን ላይ መዝሙር 119 ቁጥር 30 ላይ የቃል ፍቺ ያበራል ሕፃናትን አስተዋይ ያደርጋል። ኖ ያኛው እንትን ላይ ነው። እንትን ላይ መዝሙር 119 169 ላይ መዝሙር 119 ቁጥር 130 ላይ ይቅርታ፣ መዝሙር 119 ቁጥር 130 ላይ እንደዚህ አለ። ላምብላችሁ የቃል ፍቺ ያበራል ሕፃናትን አስተዋይ ያደርጋል ይላል። የእግዚአብሔር ቃል አስተዋይ ያደርጋቸዋል። በቃ አስተዋይ ሁሉ ነገር የምታስተውል ስትወጣ ታስተውላለህ፣ ዘመኑን ታስተውላለህ፣ ሾፕ ስታደርጉ ቤቶች ታስተውላላችሁ። ዝም ብላችሁ ብራችሁ አይበዘበዝም። በቃ ሰይጣን ዝም ብሎ አይወስድብህም። ለዚህ ነው ጥበብ እንደሌላችሁ ሰዎች አትሁ። ጥበብ ያስፈልግ። ሾፕ ስታደርጉ ጥበብ፣ ዝም ብላችሁ እየገዛችሁ ዛሬ ይገዛሉ፣ ከዛ ነገ ይጠሉት፣ አንድ ቀን ያደረጉት ያዩ ይልቅ ሰይጣን እንዳ ሳይክቅ አለ። ሾፕ ስትሄዱ መናፍስቶች አሉ፣ ብራችሁ የሚበዘብዙ ማለት ነው። ሰይጣን በቃ ሲያምር ትላለህ፣ ትገዛለች፣ ያንን ትገዛለች፣ አንድ ቀን ታደርገዋለች፣ አይደረግም። ሁለተኛ ውድ እኮ ነው የሚገዛው። እንደ ውድ ይገዛና አይደረግም። በቃ ኧረ ተው፣ ግድ የለም። ማስተዋል ይሰጣቸዋል እግዚአብሔር። በቃ ማስተዋል፣ ጌታ ማስተዋል ይሰጣል። ለዚህ ነው እግዚአብሔርን የሚሹ ያስተውላሉ ይላል። ሌላ ክፉ ሰዎች ፍርድ እንዳለ ያስተውላሉ። ዛሬ ክፉ ሰዎች ፍርድ እንዳለ ያስተውሉ፣ ግን እናንተ እግዚአብሔርን ስትሻ ታስተውላለህ። ማስተዋል ይሰጣል እግዚአብሔር። አሁን ይህን የቃል ፍቺ ያበራል ሕፃናትን አስተዋይ ያደርጋል። ሌላ እንደ ቃል አስተዋይ አድርገኝ ያለ ዳዊት ይጸልያል፣ ይጸልታል። አቲን መዝሙር ለራሳችሁ ነው። አቲን እንትን ላይ ኦኬ። ሌላ ይሄ ቃል በዚህ ቃል ላይ እኔና እናንተ ኢየሱስን ካመን ነው ደቀ መዝሙር ከሆነን አልኩ። አሁን ደቀ መዝሙር ትምህርት ፓስተር ተስፋዬ አለማየሁ ላይ ከገባችሁ ሰባት ክፍል አስተምሬያለሁ። ፓስተር ዩቲዩብ ላይ ሰጥቼዋለሁ። ቸርቻችን ያስተማርኩት ማለት በጣም እሱ በጣም ኢምፖርታንት ትምህርት ነው። ሰባት ክፍል ፓስተር ተስፋዬ ያስተምራል ዩቲዩብ ላይ ስለቆዳል። ደቀ መዝሙር መሆን አለባቸው። ጌታ መሄዳችሁ በአብ በወልድ መንፈስ ቅዱስ ደቀ መዝሙር ያድርጓቸው ነው ያለው። አሁን ደቀ መዝሙር ከሆንክ የኢየሱስ ከሆንክ በዚህ ቃል መኖር አለበት። መመሪያችን የእግዚአብሔር ቃል ነው። መመሪያ እግዚአብሔር አብሶንትን ላይ ዮሐንስ 8 ላይ 31 ላይ እንደዛ ኢየሱስም ያመኑትን አይሁድ በቃል ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነት ታውቃላችሁ፣ እውነት አርነት ያወጣችኋል። ዮሐንስ የኔ ደቀ መዝሙር በቃሉ ከኖርክ በኢየሱስ ቃል ለዚህ ነው ቃልን ሰምቶ የሚያደርገው ቤቱን በአለት ላይ ሰራ ነው። ቃሉን ሰምቶ የሚያደርግ ቤቱን በአሸዋ ላይ ነው።
ምን ማለት ነው? ይተው በአሽዋ ላይ ከሰራ የመጣ ነገር ይዞ ይላል። ግን ቃሉን ሰምተ ስታደርግ ቤትን ባለት ላይ ተሰራለ። ምንም ነገር ይምጣ፣ ንፋስ መጣ፣ ጎርፍ መጣ፣ አይነቀደቅህም። ይመጣል ይመጣል፣ በጤና ሊመጣ ይችላል፣ በፋይናንሻል ይመጣል። በተለይ ግን ቃሉን ሰምተ የምታደርግ ከሆነ ባለቱ ላይ ተመስርታል። አሁን ጌታ ምን አለ? የኔ ደቀ መዝሙር ከሆንክ አንደኛ በቃሉ ካለ የሱ ደቀ መዝሙር ነህ፣ ሌላ የማንም አይደለም። ባለፈው ነግሬሃለሁ። ዛሬ ህገ መንግስቱ ይላል፣ ህገ መንግስቱን ከጣስ ጉድ ይፈላል፣ ጉድ ይፈላል። ህገ መንግስት ያ ህግ ሰው ያጣ ህግ ነው። የእግዚአብሔር ቃል ምን ስላል? ህገ መንግስታችን ህገ መንግስት ስንቱ አክብሮታል። መች አከበሩት? ያወጡትን ህገ መንግስት አላከበሩትም እኮ። መች ተከበረ? ህገቱ አንድ አልተከበረም እኮ። አንዱ ከሆነ አሜሪካ በጣም ደስ የሚል እኔ አሜሪካ ስገባ ነው ህግ እንዲያ ህግ አለ እንዲያ አልኩ። ህግ አለ አልኩ። ግን ህግ መኖሩን ያወቁት አሜሪካ ስገባ ነው። አየህ፣ አንዳንዴ እኛ ህገ መንግስቱ ብለን ህግ ስንት ምድራችን ላይ የተጣሳ አይደለም? ብዙ ነገር ህገ መንግስት ወጥቶ ማለት ነው። ስንት በግ በፍጹም ያ አይደለም። ይሄ የእግዚአብሔር ቃል ወገኖች ህይወት ነው የሚያኖረ። በቃ በሰላም እንድትኖር ያደርግሃል። በሰላም እንድትይ ከሰው ጋር እንደ ሰላም እንዲኖር ከምናምን ከራስ ጋር እንኳን እንድትታረቅ የሚያደርገው የእግዚአብሔር ቃል ነው። አለዛ ዛሬ ስንት ከራሱ ጋር ተጣልቷል። ስንት ተጣልታል። የምታጨሰው የምትጠጣው ኢየሱስ ያድናል። መዝሙር 119 132 ላይ እንደዚህ ዳዊት አንድ መልእክት ይጸልያል። ምንድን ነው የሚጸልየው? ላሳየ እንደዚያ አለ፣ ወደ እኔ ተመልከት ማረኝም፣ አካሄደንም እንደ ቃል አቅና። እሰይ ኃጢአቴ ሁሉ አይግዙኝ። ምን አለ? አካሄደን እንደ ቃል አቅናለኝ። ይህን ቃል ማድረግ አለብን። እየጸለይኩ ልገምል መዝሙር ላይ ልገምልትለ መዝሙር 119 132 እንደዚህ አለ፣ አቤቱ ወደ እኔ ተመልከት ማረኝም፣ ወደ እኔ ተመልከት ማረኝም፣ አካሄደንም እንደ ቃል አቅና። ኃጢአት ላይ አግዙኛል፣ እንደ ቃል አቅናል። እንጸልዩ እንጂ እግዚአብሔር እንደ ቃል እንድኖር እርዳኝ። የአፌን ቃል ጠብቅ አይደል? ጸለን ዳዊት ጸለን፣ አፌን ጠባቂ ጠባቂ መኖር ነው እያለ ኤቭሪቲንግ ፕሬ ያደርጋል ዳዊት። ጸሎት የሚያስፈልግ ጌታዊ ሀልፕ ነው። ሀልፕ ሀልፕ፣ ጌታዊ ሀልፕ፣ ዛሬ ቀኑን ሙሉ እርዳኝ። ያለ አንተ አልችልም፣ ያለ እኔ ምንም ልታደርጉ አትችሉም። ያለ ኢየሱስ ፍሬ እንኳን ማፍራት አትችሉም። ያለ ኢየሱስ አትችሉም። አሳይ አትችልም። ያለ ኢየሱስ ኢየሱስና ቃሉ አንድ ነው። ይጸልያል እንደ ቃል በቃ ጌታው እያለ ይጸልያል። ሬዲዮን እየደና ሬዲዮ ሰላም ሰላም እያለ ሬዲዮ ላይ ፒያርቶክ ላይም አሉ፣ ፌስቡክ ላይም አሉ። ማት ግሩፕ ሄዳል። ማት ሺ ግሩፖች አሉ። ሄዳል ኢየሱስ ያደናል። ወንጌላችን ይሄዳል። ሳዳ እንዴት ዝንታል ወ ሳዱ ኦኬ እየጨረስኩ ነው እየጨረስኩ ነው። አሁን ይሄ የእግዚአብሔር ቃል ወገኖቼ፣ የእግዚአብሔር ፍቃድ ነው። ይሄን እንድታውቁ that is the will of God። አየ ይሄ ቃል የእግዚአብሔር ፍቃድ ነው። በቃ ሌላ ምንም እግዚአብሔር እንደ ቃሉ ነው። በቃሉ መሰረት ላይ ካለ ከእግዚአብሔር ጋር ተስማምታል። ለዚህ ነው ሁለት ሰዎች ሳይስማሙ እንዴት አብሮ ይሄዳሉ ይላል። ከእግዚአብሔር ጋር የምትስማሙት ከቃሉ ከወጣ ተስማማ። አይ ኢቭን እንኳን ስትጸልዩ እንደ ቃሉ ማትጸልዩ ከሆነ እግዚአብሔር አይሰማም። ደማት ህዝብ እየጸለየ አይደል? በዓለም ላይ ምንድን ምድራችን ላይ ወስጎኖን እንዳነ ችግር ምናምን እየተጸለየ ምናምን ቸርች ራሷ ብዙ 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 ስፍራን ማወቅ አለባት። በጣም ብዙ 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 ምድራችን ላይ አልኩት ስንት ሐሰተኛ ነቢያት አለ ብያለሁ። ምን ኢትዮጵያ ብቻ አይደለም፣ ዓለም ማት ሐሰተኛ ነቢያቶች አሉ። ማት አየ የእግዚአብሔር ፍቃድ ነው። እግዚአብሔር ቃል አየ የእግዚአብሔር አብሶ አብሶ ኮንዲያ ሰሎቄ ምዕራፍ 5 18 ላይ ስለ ሁሉ አመስግኑ ይላል። የእግዚአብሔር ፍቃድ በክርስቶስ ኢየሱስ ወደ እናንተ ነው ይላል። ትእዛዛችሁ ፍቃድ በሰማይ እንደሆነች በምድር ትሁናል። ወገኔ የእግዚአብሔር ፍቃድ ምንድን ነው? እንድትፈወሱ የእግዚአብሔር ፍቃድ ነው። ፕሮስፐር እንድትሆን የእግዚአብሔር ፍቃድ ነው። እንድትድኑ ሰው ሁሉ በዓለም ያለ እንዲድን የእግዚአብሔር ፍቃድ ነው። አንደኛ ጢሞቴዎስ 2 ትእዛዝ በዓለም ሁሉ እንዲድኑ ጸጋው መጥቶላ እንድትድን ረጅም እድሜ እንድትሆን የእግዚአብሔር ፍቃድ ነው። እንዲያምርባችሁ ቆንጆ እንድትሆን ቆንጆ እንድትለብሱ ቆንጆ ቆንጆ እንድትሸቱ የእግዚአብሔር ፍቃድ ነው። ቆንጆ በቃ እንዲያምርባችሁ ቆንጆ ቤት እንዲኖራችሁ የእግዚአብሔር ፍቃድ ነው። ቆንጆ ነገር እንዲሆን የእግዚአብሔር ፍቃድ ዛት ይዝል። ግን የቱ ነው የሚነግርህ? ይሄ ከእግዚአብሔር ቃል ቃሉ የእግዚአብሔር ፍቃድ ነው። በቃ የእግዚአብሔር ፍቃድ ነው። የሚያምን ከሚያምን ጋር አንተ የሚያምን ለውጠዋለሁ አትሽኛ ልትለውጭ አይ ጨው ውሃ ሊቀዳ ወረደላ። ከዛ ምን መስላ ጨው ውሃ ሊቀዳ ለውጠዋለሁ፣ እሱ ለውጠዋለሁ፣ አገባዋለሁ፣ ውጭ አገባዋለሁ። አንድ ጊዜ አንዷ እንደዛ አለች። አያ ምንም ግን በቃ ወድጄዋለሁ፣ አገባዋለሁ ምናምን ብዬ ምንም አሰማማ ስነግራት አትሰማም። ታውቋት እንታደርጋለን።
አንተ ልትለውጭ ነው እሱ የምታገበው የምታገበው ከማያምን ከማያምን ጋር ካል አራት ነጥብ አልጉ እስራኤሎች እኮ ግራ የተጋቡት ለዛ ነው። እግዚአብሔር ከማያምን ጋር ስላቸው ችግሩ የገቡት እዛ ውስጥ ነው። ለእኔና ለእናንተ ቤኔፊት ነው እንጂ ወደ ሲኦል ትገባለህ። የማያምን ሰው ስላገባ ሲኦል ውስጥ ትገባለህ ማለት ግን ያው ምን ላይፍ ሲኦል ይሆናል እንጂ ላይፍሽ ሲኦል ይሆናል። እሱን አግብተሽ ላይፍሽ ሲኦል ይሆናል። ምን ሲኦል ውስጥ ገባህ እንጂ እዛው ወደ ሲኦል አትሄጂም። ግን እዛ የምትኖረው ላይፍ ሲኦል ላይፍ የምትኖረው እሱ ጨለማ ነው። አንተ ብርሃን ነህ ወይ? አንተ ብርሃን ነህ፣ እሷ ጨለማ ናት። ላይፍሽ ሲኦል በቃ ሲኦል። ምን አይነት ላይፍ ነው የሚኖርህ? ምን ከታምራለች እኮ ፓስተር፣ በጣም ቆንጂ ይገላል። ውይ ኧረ እባክህ እንደዛ ብሎ ነገር የለም። እንደምን ከሸበላ እኮ ነው እሱ ፓስተር፣ ደግሞ ያምራል ምናምን ሽንቀጥ እንዳለ ነው ሽንቀጥቀጥ ያለ። ኧረ ተይ ተይ ተይ፣ ደግሞ ሀብት አለው እኮ ብር አለው ምናምን። ኧረ ተው ተው፣ ላይፍሽ ሲኦል ነው በቃ። ለምን እሱ ያምንማ ከጨለማ ጋር ህብረት የለም። ብርሃንና ጨለማ ብርሃን ነው። ለእኔና ለእናንተ ቤኔፊት ነው እንጂ አንቺ እሱን ስላገባሽ ሲኦል ትገባለች። ግን ያ ላይፍሽ ሲኦል ይሆናል እንጂ የምትኖረው ላይፍ ሲኦል ነው። እግዚአብሔር ይጠብቅህ። አሁን እዚህ ላይ ላሳያችሁ እንትን ላይ የእግዚአብሔር ፍቃድ ነው። አሁን ይሄን ፍቃድ ካወቅን አንድ እንትን ላንብላችሁ እንትን ላይ አይ ቲንክ አንደኛ ዮሐንስ ላይ አንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ እንደ ፍቃዱ አንዳች ብንለምን ይሰማናል፣ የምንለውን ሁሉ እንደሰማለን ብናውቅ ከእርሱ የለመነው እንደተቀበለና እናውቃለን። እንደ ፍቃዱ አንዳች ብንለምን ይሰማናል። ምንድን ነው የእግዚአብሔር ፍቃድ? ቃሉ ነው። የእግዚአብሔር ቃል የእግዚአብሔር ቃል የእግዚአብሔር ፍቃድ ነው። እንደ ቃሉ ስትጸልዩ እግዚአብሔር ይሰማል። እግዚአብሔር እንድትዛለም እንትና እነ ዮሳፍት እዛ ሁለተኛ ነገሥት 20 ላይ እንዲህ ብሎ እንዲህ ብለት ብሎ መጣበት እኮ ነገር መጣበት። ሶስት ነገስታት መጡበት። እንዲህ ብላል መጽሐፍ ቅዱስ ትዛላችሁ ምትና ራሱ ዳዊት ሙሴ ራሱ ይጸልይ እንደ ቃሉ እንደ ቃሉ እንደ እግዚአብሔር ቃል ስትጸልዩ እግዚአብሔር ይሰማቸዋል። የእግዚአብሔር ቃል የእሱ ድምፅ ነው። አያችሁ፣ የእግዚአብሔር ድምፅ ነው። አሁን መጽሐፍ ቅዱስ ስታነቡ እግዚአብሔር የተ ምንም ነገር አትፈልግ እንደለም። ይሄ ቃል ስታነብ እግዚአብሔር የተናገር አልኩ ዛሬ ትንቢት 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 ሰው ወቅ የሚፈልገው ትንቢት ነው። ምልክትና ድንቅ ታምራት ካላያችሁ አታምኑ። ምን አለ እዛ ዮሐንስ ምዕራፍ 4 ላይ ያ የቅፍራን ሰው ትዝ አለ ሲመጣ ደስ የሚል ሰውዬ ቃሉን አምኖ ሄደ፣ ልጁ ተፈወሰ። ሂድ ልጅ በህይወት ትኖራለች ሲለው አምኖ ሄደ፣ ልክ ባለው ሰዓት ተፈውሳለች። ይህ ቃል ነው የሚፈውስህ። ይህ ቃል ነፃ ያወጣሃል። ያለ ነፃ ያወጣሃል ከተያዝክበት ከዘር ቀንበር ነፃ የሚያወጣ እሱ ነው። ሌላ ምንም የሚያወጣ ነገር የለም። ምንም የሚያወጣ ጉልበት የለም። ምንም የእግዚአብሔር ቃል ነው። አሁን እንደ ፍቃዱ ስትጸልዩ እግዚአብሔር ይሰማል። ምን ማለት ነው? ፓስተር ዮሐንስ 15:7 ላይ ለመብላት ዮሐንስ 10 በእኔ ብትኖሩ ቃሎቼን በእናንተ ቢኖር የምትወዱትን ለምኑ ይሆንላችኋል። በእኔ ብትኖሩ ዮሐንስ 15:7 ቃሎቼ በእናንተ ቢኖር ደስ ያላችሁ ለምኑ አለ ይሆንላችኋል። የእግዚአብሔር ቃል አሜን። የእግዚአብሔር ቃል ይሄ ቃል ነገር ያለው የእግዚአብሔር ድምፅ ነው። ይሄ ድምፅ ነው የእግዚአብሔር ድምፅ። አሁን በግ ከሆንክ ይህንን መስማት ያለብን ከዚህ ሌላ እንዳሰሙ ከቃሉ ሌላ ምንም ማለት ነገር ሰው እንዲህ ያለ እንዲህ የለህም ዳነ መትረባለ ኔቨር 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 ቃሉን መስማት ያለብን። አየ በከሆን ካሁን ድምፁን መስማት አለብ። ይህንን ነው ለአንብ ብረንትን ላይ ዮሐንስ 10:4 ላይ እንደዚህ ያለ በጎቼ ድምፄን ያውቃሉ ይከተሉትማል፣ ከሌላው ግን ይሸሻሉ አለ። ዮሐንስ 10:4 ላይ በጎቼ ምን ይሰማሉ? ድምፄናል ይከተሉኛል። አየ ድምፁ የት ነው? ይሄ ቃል። ከቃሉ ሌላ ፓስተር ተስፋዬ እንዲህ ብለኝ ተሳስተሃል፣ ተሳስተሻል። ቃሉ ነ ያለኝ ነኝ ነኝ ቃሉ አለ ያለኝ አለኝ ቃሉ ነ ያለኝ ነኝ ነኝ በዚህ ላይ ነው መሰረት። እንዴ ምነካ ፓስተር የሚስቴ እንዲህ አለች ዝምበይ፣ እንዴ ባሌ እንዲህ አለኝ ዘንበል። ምን ልበል ታዲያ? ቃሉ ነ ያለኝ ነኝ ነኝ ቃሉ ነ ያለኝ ነኝ በጎቼ ድምፄን ይሰማሉ አለ። ድምፁ ፓስተር የቱ ነው? እባክህ አሳየን እባክህ። አንተ ነው ምን አይነት ምንድን ነው የምታሳይ? የቱ ነው ምስል ሲያሳይ የእግዚአብሔር ድምፅ የቱ ነው? ይሄ ነው መጽሐፍ ቅዱስ። This is the voice of God በጎቼ ድምፄን ይሰማሉ ከሌላው ይሸሻል። ዛሬ ስንት ድምፅ ነው ያለው? ስንት ድምፅ እየሰማልን ሰው የሚፈረጥጥ ዛሬ በዘር የሚባላው በኔትወርክ ላይ ያልሞተ ሞተ እያለ ግን ይሄ ነው ድምፁ የእግዚአብሔር ድምፅ። ፓንቶክ አታዩኝም? ፌስቡክ ላይ ከገባችሁ ታዩታላችሁ። ፓስተር ተስፋዬ ይዘዋል መጽሐፍ ቅዱስ
ባለፈው ነገር ያለ መሳለም አይደለም ተሳልሞ ካልቀየረ ምን ዋጋ አለው? መሳለም አይደለም መኖር ነው ያለ በዚህ ውስጥ ገብተ ይሄ ላይብረሪ ነው this is library ነው ግባ ላይብረሪ እዚሁ ስትገባ ግባ 66 አለ ብሉይ ኪዳን አለ 39 አዲስ ኪዳን አለ this is library ነው ላይብረሪ ግባ everything life የምትመራበት prosperity ራሱ የሚነግሩ እነተኛ prosperity ሰርቀ ሳይሆን ሙስናውስ ገብተ ሳይሆን እሱም አሁን እንደው ይፈጠጥ ጠላ እንድትሄድ ያደረገ ያያየና ምን ጆሮአችሁ ያያየ ብዙ ነገር ያያያችሁ አይደል ምድር ላይ በቃ ምከምሮ ከምሮ ሳይበላ ምሄድ አየ ባጣት ተከማች ከምደዚኩ አየ ይሄኛው ሀብታም እነተኛ ሀብታም እንድትሆን እነተኛ ሀብታም የእግዚአብሔር በረከት ባለ ጠጋ ረጋል ሀዘንን አይጨምርም ማለት ምሳሌ 10 ሀገር 22 ላይ አየ ተባረክ ያለው ብለህ እስር ቤት ምትገባ ከሆነ ተሳስተሃል ተሳስተሃል አልተባረክም የሱ በረከት ነው እዚህ ውስጥ በቃ ፕሮስፐር ይሄ መጽሐፍ ቅዱስ ፕሮስፐር ያደርጋቸዋል ሀብታም ያደርግሻል በቃ ሀብታም በቃ ባለ ጠጋ ረጋል የእግዚአብሔር ይሄ ነው በቃ እውነተኛ ሰው የሚያደርግ ሌላ በፍጹም በፍጹም አሁን የእግዚአብሔር ፍቃድ የቱ ነው ይሄ ነው እንደ ቃሉ ስትጸልይ እግዚአብሔር አሁን ቅድም ነግሬያለሁ ድምጹ ይሄ ነው በጎቼ ምን አለ ዘላይ ድምጼን ሰማል ከሌላው ግን ይሸሻል የእግዚአብሔር ቃል የእግዚአብሔር ድምጽ ነው አሜን አቤት ዛሬ ደስ ይላል በጣም መጽሐፍ ቅዱሳችን በጣም ምታየኝ እሰ ያባዬ ታንኪ መጽሐፍ ቅዱስ ኦኬ ሌላ አንድ መጨረሻ ተሰየጨው ሌላ ድምጽ አለ ቅድም ነግሬያለሁ ሌላ እንትን ላላሳያችሁ ኦኬ እንትን ላላሳየ ኦኬ ምራፍ እንትን ላይ ኦኬ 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 አሁን ምን አለ እዚህ ላይ ከሌላው ይሸሻሉ ነው ያለው ከቃሉ ውጪ ከመጣው ትንቢት እንኳን ሲናገር ቃሉ ቼክ አለ እንደ ቃሉ ካልሆነ ሩ ቃሉ ወደዛ ድሮፕ አለ ተሳስተሃል የእግዚአብሔር ቃል ነው አየህ የእግዚአብሔር ቃል ነ ያለኝን ነ አለ ያለኝን አለ ከዚህ ቃል ዳግም ተወልጃለሁ ከማይጠፋ ዘር ለዚህ ነው በወርቅም አልጠፋም በአመነታም ተስፋ አልቆርጥም ለምን ከማይጠፋ ዘር ዳግም ተወልጃለሁ ባለፈው ንግዳለሁ ስጋ እንደ ሳር ነው ክብሩም እንደሚለቅፍ አበባ ነው ስጋው አበባም ይጠወልጋል ክብሩም ይነቅፋል የእግዚአብሔር ቃል ግን ለዘላለም ይኖራል ቃሉ ፎሬቨር የሚኖር ነው ስለዚህ ይሄ ቃል ወገኖች ያኖራቸዋል አሜን አይ ቲንክ እየጨረስ ነው ከሌላው ይሸሻል ምሳሌ 1 3 30 ነው 33 ላይ ለምን ለዘላለም የሚሰማኝ በርጋታ ይቀመጣል ከመከራ ስጋት ይድናል የሚሰማኝ በርጋታ ይቀመጣል አየ ምንድነው የምሰማው ይሄ ቃል ስሰማ እንድትረጋ ያደርጋል ከመከራ ስጋት ሁሉ ትድናል የእግዚአብሔር ቃል መስማት አሜን ዕብራውያን 4:12 ላይ ነግሬያቸዋለሁ የእግዚአብሔር ቃል ሕያው ይሰራል ሌላ መጨረሻ ላይ ጌታ ሰጥቶን ሄደው ማቴዎስ ማርቆስ 16:19 ላይ ያመኑትም የተዘመቁ ይድናል ምልክት ይከት ከዛ ወደ ዓለም ሁሉ ሂድ ወንጌልን ስበኳል ጌታ ሰጥቶን ሄደው ስራ ምንድነው ለፍጥረት ሁሉ ወንጌል ማድረስ አለብን ይሄን ጉድ ኒውስ ማውራት አለብን ይሄ ኢየሱስ የሰጠን ደብዳቤ ይሄን የሰጠን የሰጣችሁን ቃል ሰጣችኋል ይሄን የሰጠንን ማድረስ አለብን ይሄን የሰጠን ደብዳቤ መስበካል ቤተክርስቲያን ጎይ የሚል ነገር ካልገባት ከልበን እንገር ዛሬ ማት ማት ቸርች ድንኳኑስ ነው ያለው ድንኳኑስ ነው ያለው ድንኳኑስ ቁጭ ብሎ አለቀ ቪዥን የላቸው ልበቀው ጎይ የሚላቸው አልገባቸው ጌታ ወደ ዓለም ሁሉ ሂዱ የሚል አየ ለፍጥረት ሁሉ ማድረስ አለብን ተዛለም ዮናስ ሄድ ሲባል ወደ ነነዌ ሲል ሲባል ለተርሴስ ሲያመን ከዛ አሳውስ እንደገብቶ ሄዶ ልክ ሲሰብካለም ንሳገቡት እንዳለ የነነዌ ሰዎች አልተመለሱ ወንጌል አየ ወንጌል ሲሰብ ጌታም የዘገየው ሰዎች ሁሉ ወደ ንሳ እንዲደርሱ እንዳይጠፉ ወዶ ስለናንተ ይታገሳል ታዳ ንሳ እንዴት ይመጡልን ይሄን ወንጌል ሳደርግ አልኩኮ ስታነበው ይሄ ቃል ይቆረቁራል ይገስጻል ይመክራል ወደን በቀንዴ አልኩ እኮ እኔ ወደ ቃሉ ነው ያመጣ ጫት እየቃመን ተስፋ ይጋብሰው መስሙን ሰማን ደረጀን በጣም ምንወደው ደረጀ ማለት ነው እንደውን ነግረዋለሁ ተመለስ ብያለሁ ደረጀ በጣም ምንወድ በጣም ምንወዳለ ግን መመለስ ያስፈልጋል ሳይያም መመለስ አለ አየ በጣም ትልቅ በቃ ኢየሱስ መዝሙር የደረጀ በትል ተስፋ ይታሰጋብሰው እሱ ነው በቃ ጫት እየቃመን እሱ ነው ሰማን ከዛ መጻፍ አንባሉ ማታ መጻፍ አንባሉ ጌታ ተቃላችሁ አይነን ነው ከፍቶ አንድ ጊዜ ቪዥኑን እንዳያርጎኛል ፓስተር ወደ ሲኦል ሄዳል ሄጃለሁ ሲኦል ውስጥ በቃ ጫላማ ውስጥ ገብቼ ሲጮ መጨረሻ ወጣው አያ ወደ ጫላማ ሄዳል አይደለም የሚከውም ነው ወደ ማይ ጫላማ ተገባለ
አይ ወገኖች ሲኦል መኖሩን ይነግር የቱ ነው ፓስተር ይነግር ይወል ይሄ መጽሐፍ ቅዱስ ሲኦል እንዳለ ይነግራል ሲኦል እንዳለ ይነግራል መንግስተ ሰማያት እንዳለ ይነግራል ካላመንክ ማርቆስ እና ሉቃስ 16 ላይ ያብታም ሲበላ ሲጠጣ ራሱን ሲኦል ያገኘው ሲኦል አለ ትቃጠላለ ሲኦል ያለው ከምድር በታች ነው ያለው መንግስተ ሰማያት ላይ ነው ያለው አየ ይንሚነግር መጽሐፍ ቅዱስ ነው ይሄ መጽሐፍ ቅዱስ መንግስተ ሰማያት አለ ሲኦል አለ ምን ነካ ፓስተር ግን ያላም አላማከ አንድ ጊዜ ጄሲ ደፖላ ይባላል ባሮፒላኑ ሲኒየር ያለን አለ አንዱ ሄድኩና አለ ጠረብኩት አለ ከዛ ስለ እግዚአብሔር ስነግረው ያንተን እግዚአብሔር አላቀም አለኛል አጣቅም ይሄድኩና አለ ቁጭ አልኩና ፕሌኑ ጀመረ አለ ጉዞ ፕሌኑ አጋጋጋ ሲል ጋድ ማለት ጀመረ ሰውዬ ጋድ ጋድ አላቅም ያለ ሰውዬ ስማ ይወል ይሄ ይነግርሃል መንግስተ ሰማያት አለ ሲኦል አለ ይላል መምረጥ አለብህ ቹዝ ፓስተር የቱን መረጥ መንግስተ ሰማያት ምርጫ ነው የሱ መንገድ ደግሞ ቪዛው ማን ነው ኢየሱስ ነው ወደ ኢየሱስ ነው ና ወደ ኢየሱስ ኢየሱስ ያስፈልጋል አየ መንገድ የመንግስተ ሰማያት ቪዛ ማን ነው ኢየሱስ ነው አየ ኢየሱስ እኔ በር ነኝ በእኔ የሚገባ ይድናል እኔ መንገድ ነኝ እውነት ነኝ ከኔ በቀር ወደ አባቴ ለምኩ ሰዎች አናቸው እንድታያዝ ከክርስቶስ ሌላ አትሄድ ወደ እግዚአብሔር መስ ኢየሱስ ነው መንገድ መርከቡ እሱ ነው አልኩ በኖ ዘመን መርከቡ ላይ ተጫሙ ነው ዳም አየ መርከቡ ላይ ካልተጫንክ አትድንም ከመጣው ጥፋት አትድንም ያ መርከብ ማን ነው ኢየሱስ ነው አሁን ኢየሱስ በኋላ ታውቃለህ በሩ ይዘጋል በሩ ከተዘጋ በኖ ዘመን ትዛለም ኖ በር ሰርቶ በሩ ተጠፋበት ሰው ሲጮ እንዴት ውሃው ሲቀጥቅ እንትዚ እንዴት አንገፈት እግዚአብሔር ዘጋበት አሁንም ይሄ በር ክፍት ነው በሩ ማን ነው ኢየሱስ ነው ሌላ ምንም ሃይማኖት ያስገባ የሚያስገባ መላእክት ራሳቸው ያስገቡ ፍጥረታቶች ናቸው እነሱ አያድኑም እነሱ አንተን ያገለግሉሃል ይረዱሃል እንዳንተው ባላለኛል አለም እንዳሰንዳላለም ዮሐንስ ኢየሱስ ግን ያድናል እዚህ ውስጥ መዳን እንዳለ ይነግራል እዚህ ውስጥ አዲስ ፍጥረት መሆን እንዳለ ይነግራል እዚህ ውስጥ ወገኖቼ ኤቭሪቲንግ ይመክራል ግን ጓደኛ አድርገው እግዚአብሔር ቃል ዛሬ ቁጥር 2 ይበቃኛል በቃኝ ፓስተር ይበቃኝ ስለዚህ ምን ይያልከን ነው መጽሐፍ ቅዱስ ሟ ምን መሳ ብቻ አይደለም ማለት ነው ግደለው አታለው የሳለም ሞትሳል አይደለም ግለጸው ከፈት ላይብረሪ ግባ ኤቭሪቲንግ ቁልፍ ታገኛለህ ኤቭሪቲንግ የሚያስፈልግ ነገር ማንኛውም ነገር ያንከባለልላል እግዚአብሔር ቃል እንግዲህ ፓርቶክ ላይ አታዩኝ በፌስቡክ ላይ ከመጣችሁ ታያላችሁ መጽሐፍ ቅዱስ ሬዲዮ ላይ ማያዩኝ ስለዚህ አድናል እስላሜ ስለዚህ ዛሬ መወሰን አለብን ቁጥር 2 ስለ እግዚአብሔር ቃል ሰጣችሁ ይሄ ቃል ሕያው ነው ይሰራል በቃ እግዚአብሔር ቃል ይሰራል የትምርት ያርስ ምንድነው እግዚአብሔር ቃል ይሰራል በቃሉ ይሰራል እሺ ፈቀደለት አልኩ ማርያም ፈቀደችለት ፍቀጅለት ቃሉ በኔ ላይ ይስራ ስራ ጌታው በለውጠኝ ቃል ይለውጠኝ ቃል አልኩ ምንዮት ቅድም አልኩ እኮ ምን የተመኛችሁ ነው የቃል ወተ ተመኙ ለምን ለመዳን ለማደግ የቃል ወተ መመኘ ከዛ ይሄ ቃል ይለውጣ ታድጋለ በቃ ያብሶ ትዳር በቃ ሚስትራቷ ታድጋለች ሁሉ ኩርፊያ ምናምን አይዞሽ ምናምን ምሩር ምናምን በቃ ማኩረፍ ምናምን መነጫነጭ ምናምን በቃ ነጫውጣ ታድጋለች በቃ እድግ ትልቅ ትሆናለች ያሳድጋ በተፈጥሮ ሳክለር እንኳን የሄደች ልታርጓል ዶክተራው ሳይማር ዶክተር ይሆናል መማር አለበት ስለዚህ አትንቲ በቃኛ ዛሬ ያለወሰናችሁ ሰዎች ወስኑ ሬዲዮን ውስጥም አጭር ጸሎት ነው የምጸልየው ፓርቶኩስም ካላችሁ ና ወዴ ማን የነገረ መጽሐፍ ቅዱስ እንድትድኑ መጽሐፍ ቅዱስ ይነግራቸዋል ዳግም እንድትወለድ የቱ ነው የነገረ አምጣ መጽሐፍ ቅዱስ እንደገና ፓስተር ያምጣስ ይወል ዮሐንስ 3 ስታነብ እውነት ላችሁ ሰው ዳግም ካልተወለደ ወደ እግዚአብሔር ዘገባ ማለት ከዋና ከመፈ ይሄ ነው የሚነገር ዮሐንስ 3 ላይ ዳግም መወለድ አለበት ዳግም መወለድ አለበት መጽሐፍ ቅዱስ ነው የሚነግረ ወደዚህ ተመለሰ ኢትዮጵያ ህዝብ ኤርትራ ተመለሱ ወደዚህ ነው ኑ ግዴለም ና ይሄ ነው ሰው የሚያደርገ በክሰክሰስ የሚያደርገ እውነተኛ ፕሮስ ክብር የሚሰጥ የሚጠፋውን ክብር እየፈለ ሰው አልጉ ዛሬ የሚመኙት ክብር ዝና ምናምን ዝና ምናምን የሚጠፋው ነገር ነው ግን የቃሉ ግን ተመኛለ ቃል የቃሉ ተት ነው እንጂ ዝና ፈልጋለን እኔ ሰው ታንኪው አለኝ አላለኝ አይ ዶንት ኬር እኔ ከሚቀበል አይ ስታድግ ከሚቀበል የሚሰጥ ብፁዓን ነው ሰጪ ትሆናለህ ስታድግ ይሄ ነው የሚያሳድግህ ይሄ ነው የሚቀይርህ
ሄኖ ሰው የሚያረገ በኢየሱስ ስም አሜን። ታንክ ዩ ስለመጻፍ ቅዱስ እናመሰግናለን። አባቱ ተባረክ። በጌታ በኢየሱስ ስም ይሄ ቃል ፍሬ ያፈራል። ዛሬ በኢየሱስ ክርስቶስ ስም ፍሬ ያፈራል። ፍሬ ያፈራል። በኢየሱስ ስም ወደዚህ ቃል መልሰን መልሰን ወደዚህ ቃል እግዚአብሔር መልሰን ጌታ በመመለስና በማረፍ ትድናላችሁ ብላ በኢየሱስ ስም ወደ ቃል በቃል እንመለሳለን። ታንክ ዩ አሜን። ያሉትን ሰዋችን ጸሎት ጸልይ ከደጋ አጭር ጸሎት ጸልይ ያሉ ፓንቶኩስ ማለ ፍቃደኛ ኮን ጌታን ተቀበለ። ጌታን የሚያስፈልገ ጌታ ይሻላል። ጌታ ይሻልሃል። የዘላለም ህይወት እሱ ነው። ጌታን የሚያስፈልገ ጌታን የሚያስፈልገ ኢየሱስ ነው። መጽሐፍ ቅዱስ ላይ እኔ ነኝ የማድነው ነው ያለው። እኔ አድናችኋለሁ ነው ያለው። ያድናል ኢየሱስ። አሜን። ስለዚህ አጭር ጸሎት ጸልይ ያለ ሬዲ ሬዲ አጭር ጸሎት ጸልይ ከኔ ጋር ተስማሙና ሬዲዮን ውስጥም አላያችሁም እጃችሁን ከፍ አድርጉና በቃ ጌታ ነው የሚያችሁ። እኔ አጭር ጸሎት ሊድ አደርጋችኋለሁ። እኔ የምለውን አጭር ጸሎት ጸልይ። ጌታን ትቀበላለህ። አይ ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔር አብ ከሙታን እንደነሳው በልብ ብታምን ትድናለህ ይላል ዮሐን ሮሜ ምዕራፍ 19 ላይ። አይ ኢየሱስ ጌታ ማለት አይደለም ይሄ አፍ ቅድም ነግሬያለሁ። በምንናገረው ከንቱ ነገር ለፍርድ ቀን ትሰጣለህ። ቃሉ ይፈርድብሃል ይላል እግዚአብሔር። ቃሉ ይፈርድብሃል። ጌታ ስለ እኔ የሚመሰክር በአባቴ በመላእክት ፊት መሰክራለሁ። ሚክን የሚያፍርብኝ አፍርበታለሁ የእግዚአብሔር ቃል። ስለዚህ ይሄ ጌታ ይወዳቸዋል። ጌታ ኑ ነው የሚል ና ልቀበላ የፈለገ ነገር ውስጥ ና ኔጋ እኔ ያሳረፋለን የሚል ምንም ውስጥ ገለሚውን ዲዝቢያን ሁኝ የፈለግ ጌታ ነው። አጭር ጸሎት ጸልያለሁ። ከኔ ጋር ጮክለ ፓርቶቡስ አለ ተስማሚ ሬደን ውስጥ የሚሄድበት በሆነ አጭር ጸሎት ከኔ ጋር ምጸሎ ጌታ ኢየሱስ ሆይ በደሌን ኃጢአቴን በደም እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ኢየሱስ ጌታ እንደሆነ በአፌ መሰክራለሁ። እግዚአብሔር አብ ከሙታን እንዳነሳው በልቤ አምናለሁ። ስለተቀበልከኝ ልጅ ስላደረከኝ አመሰግናለሁ። አሜን። አጭር ጸሎት በቃ እችን አጭር ጸሎት ከጸለይ ድነሃል። አጭር ጸሎት ከዛ መጀመሪያ የምታደርገው ምንድነው? ወደዚህ ቃል መመለስ። ይሄ እንዳልኩ አንደኛ ይሄ ፌስቡክ ቸርች አይደለም፣ ፓልቶክ ቸርች አይደለም። ቸርችን ጌታን አግኝቻለሁ ብለህ ጌታን ተቀመል። ጌታን ቢል ደህንነት ያስተምረዋል። ቅድም አልኩ እኮ ደቀ መዝሙር ትምህርት ጌታ ምን አለ ዮሐንስ 8:30 አይደለም? ላመኑት ማይሎች በቃል የኔ ደቀ መዝሙር አሁን የኢየሱስ ነው መሆን ያለብህ። የማንም ደቀ መዝሙር መሆን የለብህ የኢየሱስ። ለምን? በዚህ ቃል ትኖራለህ። ይሄ ቃል ያኖርሃል። ከዛ ቸርች የለም ካልክ እኔ ጋ ፓስተር ተስፋ ያለማ ዩቱብ ላይ ግባና ደቀ መዝሙር ያስተማረው ትምህርት አለ። ሌላ ሁለተኛ ይሄን አምሮ ቀይር። ሶስተኛ ያድናል ኢየሱስ። ዌልካም፣ እንኳን ደህና ወደ ጌታ መጣ። በኢየሱስ ስም አባቱ ያመሰግናሉ። ዛሬ ስለተቀበሉ ሰዎች ክብር ምስጋና ላንተ ይሁን። ይሄ ቃል ደስቲኒ ቀየረ። በኢየሱስ ስም ወደዚህ ቃል ስለሚመኝ ምኞታቸው ቃል ስለሆነ በኢየሱስ ስም አመሰግናሉ። ክብር ምስጋናው ላንተ ይሁን። ከፍ ከበር ስም ይባረክ። በኢየሱስ ስም አሜን። ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። ወገኖቼ ኢየሱስ ያድናል። አሜን። ስለዚህ ኢየሱስ ያድናል። አሜን። ኢየሱስ ጌታ፣ ሰይጣን ሌባ። ጸጋ ይብዛላችሁ። በጣም ነው ጌታን የማመሰግነው። ፌስቡክ ላይ ያው ፓስተር ተስፋ ለማ ዩቲዩብ ላይ ተስፋ ለማ ፌስቡክ ላይ አይ ቲንክ ሬዲዮን አለን እዚህ በማለትም በሞባይል ፎን በቤት ፎን መንዴ ማለትም ከሰኞ እስከ እሁድ የሚሰራ 24/7 ማለት ነው። 518-907-9015 ደግሞ አለ 518-907-9015 በሞባይል ፎን በቤት ፎን እንደገና በብዙ በፌስቡክ ላይ በሞባይል ፎን በሁሉ ላይ በቫይፐር በሁሉ ላይ ታገኛላችሁ። ፓስተር አብሶ ታስተር እንትን ላይ ፓስተር ተስፋ ለማየው ፕሮፋይል ላይ ከሄዳችሁ እዛ እንትን ላይ ፌስቡክ ላይ ማለት ነው ተስፋ ለማየው ኮንታክት ላይ አለ ፕሮፋይል ሊንክ አለ ማስ ይገባል ወርቀት ሊንክ አለ ወርድ ኦፊስ ክሊክ ስታደርግ ይቀጥላል። አብዞ እዛ ሚዲያ ብትገባ ፓስተር ተስፋ ይንታለ እዛ ኢትዮጵያን ቸርች ታለ እዛ ላይ ብዙ ነገሮች አሉ። እዛ ላይ ብዙ ያስተማርኩት ትምህርት አለ። አብሶ እዛ ዌብሳይት ላይ 7 ክፍል ያስተማርኩት አለ መንፈሳዊ ሰው ቢል መንፈሳዊ ሰው ቸርች ውስጥ ያስተማርኩት ማለት ነው። ዌብሳይት በጣም እሱ ይረዳቸዋል መንፈሳዊ ሰው ምን እንደሆነ። ስለዚህ ኢየሱስ ጌታ ነው፣ ሰይጣን ሌባ ነው። አባቱ ተባረክ። ስም ይባረክ። ስላስተማርከን ዛሬ ቃሉን ስለገለጥክልን እናመሰግናለን። ከፍ ከበር ስም ይባረክ። በኢየሱስ ስም አሜን። ኢየሱስ ጌታ፣ ሰይጣን ሌባ። ጸጋ ይብዛላችሁ። ተባረኩ። ኢየሱስ ጌታ ነው። ዩ አር ብለስ እንጂ ሰስኔም አሜን። ታንኪ መንፈስ ቅዱስ አመሰግናለሁ። ክብር ለእግዚአብሔር።